መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 1 አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ፣ ሴም፣ ካም፣ ያፌት። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያዋን፣ ቶቤል፣ ሞሳህ፣ ቴራስ። የጋሜርም ልጆች አስከናዝ፣ ሪፋት፣ ቴርጋማ። የያዋንም ልጆች ኤሊሳ፣ ተርሴስ፣ ኪቲም፣ ሮድኢ። የካምም ልጆች ኩሽ፣ ምጽራይም፣ ፉጥ፣ ከነአን። የኩሽም ልጆች ሳባ፣ ኤውላጥ፣ ሰብታ፣ ራእማ፣ ሰብቃታ። የራእማም ልጆች ሳባ፣ ድዳን። ኩሽም ናምሩድን ወለደ፣ እርሱም በምድር ኃያል መሆንን ጀመረ። ምጽራይምም ሉዲምን፣ አናሚምን፣ ላህቢምን፣ ነፍተሂምን፣ ፈትሩሲምን፣ ፍልስጤማውያን የወጡበትን ከስሉሂምን፣ ከፍቶሪምን ወለደ። ከነአንም የበኩር ልጁን ሲዶንን፣ ኬጢን፣ ኢያቡሳዊውን፣ አሞራዊውን፣ ጌርጌሳዊውን፣ ኤዊያዊውን፣ አርካዊውን፣ ሲኒያዊውን፣ አራዴዎንን፣ ሰማሪዎንን፣ አማቲን ወለደ። የሴምም ልጆች ኤላም፣ አሶር፣ አርፋክስድ፣ ሉድ፣ አራም፣ ዑፅ፣ ሁል፣ ጌቴር፣ ሞሳህ። አርፋክስድም ቃይንምን ወለደ፣ ቃይንምም ሳላን ወለደ፣ ሳላም ኤቦርን ወለደ። ለኤቦርም ሁለት ልጆች ተወለዱለት። በዘመኑ ምድር ተከፍላለችና የአንደኛው ስም ፋሌቅ ተባለ፣ የወንድሙም ስም ዮቅጣን ነበረ። ዮቅጣንም አልሞዳድን፣ ሳሌፍን፣ ሐስረሞትን፣ ያራህን፣ ሃዶራምን፣ አውዛልን፣ ደቅላን፣ ኦባልን፣ አቢማኤልን፣ ሳባን፣ ኦፊርን፣ ኤውላጥን፣ ዮባብን ወለደ። እነዚህ ሁሉ የዮቅጣን ልጆች ነበሩ። ሴም፣ አርፋክስድ፣ ሳላ፣ ኤቦር፣ ፋሌቅ፣ ራግው፣ ሴሮህ፣ ናኮር፣ ታራ፣ አብርሃም የተባለ አብራም። የአብርሃምም ልጆች ይስሐቅ፣ እስማኤል። ትውልዳቸውም እንደዚህ ነው። የእስማኤል በኩር ልጅ ነባዮት፣ ከዚህ በኋላ ቄዳር፣ ነብዳኤል፣ መብሳም፣ ማስማእ፣ ዱማ፣ ማሳ፣ ኩዳን፣ ቴማን፣ ኢጡር፣ ናፌስ፣ ቄድማ። እነዚህ የእስማኤል ልጆች ናቸው። የአብርሃምም ገረድ የኬጡራ ልጆች ዘምራን፣ ዮቅሳን፣ ሜዳን፣ ምድያም፣ የስቦቅ፣ ስዌህ። የዮቅሳንም ልጆች ሳባ፣ ድዳን። የምድያምም ልጆች ጌፌር፣ ኤፌር፣ ሄኖህ፣ አቢዳእ፣ ኤልዳአ። እነዚህ ሁሉ የኬጡራ ልጆች ነበሩ። አብርሃምም ይስሐቅን ወለደ። የይስሐቅም ልጆች ኤሳውና እስራኤል ነበሩ። የኤሳው ልጆች ኤልፋዝ፣ ራጉኤል፣ የዑስ፣ የዕላም፣ ቆሬ። የኤልፋዝ ልጆች ቴማን፣ ኦማር፣ ስፎ፣ ጎቶም፣ ቄኔዝ፣ ቲምናእ፣ አማሌቅ። የራጉኤል ልጆች ናሆት፣ ዛራ፣ ሳማ፣ ሚዛህ። የሴይርም ልጆች ሎጣን፣ ሶባል፣ ጽብኦን፣ አና፣ ዲሶን፣ ኤጽር፣ ዲሳን። የሎጣንም ልጆች ሆሪ፣ ሄማም። ቲሞናእ የሎጣን እህት ነበረች። የሶባል ልጆች አልዋን፣ ማኔሃት፣ ኤባል፣ ስፎ፣ አውናም። የጽብኦንም ልጆች አያ፣ አና። የአና ልጅ ዲሶን። የዲሶንም ልጆች ሄምዳን፣ ኤስባን፣ ይትራን፣ ክራን። የኤጽር ልጆች ቢልሃን፣ ዛእዋን፣ አቃን። የዲሳን ልጆች ዑፅ፣ አራን። በእስራኤልም ልጆች ላይ ገና ንጉሥ ሳይነግሥ በኤዶምያስ ምድር የነገሱ ነገሥታት እነዚህ ናቸው። የቢኦር ልጅ ባላቅ፣ የከተማይቱም ስም ዲነሃባ ነበረ። ባላቅም ሞተ፣ በእርሱም ፋንታ የባሶራ ሰው የዛራ ልጅ ኢዮባብ ነገሠ።
ኢዮባብም ሞተ፣ በእርሱም ፋንታ የቴማን አገር ሰው ሁሳም ነገሰ። ሁሳምም ሞተ፣ በእርሱም ፋንታ በሞአብ ሜዳ ምድያምን የመታው የባዳድ ልጅ ሃዳድ ነገሰ። የከተማይቱም ስም አዊት ነበረ። ሃዳድም ሞተ፣ በእርሱም ፋንታ የመስሬቃ ሰው ሰምላ ነገሰ። ሰምላም ሞተ፣ በእርሱም ፋንታ በወንዙ አጠገብ ያለችው የረሆቦት ሰው ሳኡል ነገሰ። ሳኡልም ሞተ፣ በእርሱም ፋንታ የአክቦር ልጅ በአልሃናን ነገሰ። በአልሃናንም ሞተ፣ በእርሱም ፋንታ ሃዳድ ነገሰ። የከተማይቱም ስም ፋኡ ነበረ። ሚስቱም የሜዛሃብ ልጅ የመጥሬድ ልጅ መሄጣብኤል ነበረች። ሃዳድም ሞተ። የኤዶምያስም አለቆች እነዚህ ነበሩ፤ ቲምናእ አለቃ፣ አልዋ አለቃ፣ የቴት አለቃ፣ አህሊባማ አለቃ፣ ኤላ አለቃ፣ ፊኖን አለቃ፣ ቀኔዝ አለቃ፣ ቴማን አለቃ፣ ሚብሳር አለቃ፣ መግዲኤል አለቃ፣ ኢራም አለቃ። እነዚህ የኤዶምያስ አለቆች ነበሩ። ምዕራፍ 2 የእስራኤልም ልጆች እነዚህ ናቸው፤ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ኢሳኮር፣ ዛብሎን፣ ዳን፣ ዮሴፍ፣ ብንያም፣ ንፍታሌም፣ ጋድ፣ አሴር። የይሁዳ ልጆች ኤር፣ አውናን፣ ሴሎም። እነዚህ ሦስቱ ከከነዓናዊቱ ከሴዋ ልጅ ተወለዱለት። የይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ ገደለውም። ምራቱም ትዕማር ፋሬስንና ዛራን ወለደችለት። የይሁዳም ልጆች ሁሉ አምስት ነበሩ። የፋሬስ ልጆች ኤስሮም፣ ሐሙል። የዛራም ልጆች ዘምሪ፣ ኤታን፣ ሄማን፣ ከልኮል፣ ዳራ፤ ሁሉም አምስት ነበሩ። የከርሚም ልጅ እስራኤልን ያስጨነቀ እርሙንም ሰርቆ የበደለ አካን ነበረ። የኤታንም ልጅ አዛርያ ነበረ። ለኤስሮም የተወለዱለት ልጆች ይረህምኤል፣ አራም፣ ካልብ ነበሩ። አራምም አሚናዳብን ወለደ። አሚናዳብም የይሁዳን ልጆች አለቃ ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ቦኤዝን ወለደ። ቦኤዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም የበኩር ልጁን ኤልያብን፣ ሁለተኛውንም አሚናዳብን፣ ሦስተኛውንም ሳማን፣ አራተኛውንም ናትናኤልን፣ አምስተኛውንም ራዳይን፣ ስድስተኛውንም አሳምን፣ ሰባተኛውንም ዳዊትን ወለደ። እህቶቻቸውም ጽሩያና አቢጊያ ነበሩ። የጽሩያም ልጆች አቢሳ፣ ኢዮአብ፣ አሳሄል ሦስቱ ነበሩ። አቢጊያም አሜሳይን ወለደች። የአሜሳይም አባት እስማኤላዊው ዮቴር ነበረ። የኤስሮምም ልጅ ካሌብ ከሚስቱ ከአዙባ ከይሪኦትም ልጆች ወለደ። ልጆቿም ያሳር፣ ሶባብ፣ አርዶን ነበሩ። አዙባም ሞተች፣ ካሌብም ኤፍራታን አገባ፣ እርሷም ሆርን ወለደችለት። ሆርም ኡሪን ወለደ፣ ኡሪም ባስልኤልን ወለደ። ከዚያም በኋላ ኤስሮም 60 ዓመት በሆነው ጊዜ ወዳገባት ወደ ገለዓድ አባት ወደ ማኪር ልጅ ገባ፣ ሰጉብንም ወለደችለት። ሰጉብም ኢያኢርን ወለደ። ለእርሱም በገለዓድ ምድር 23 ከተሞች ነበሩት። ኤሹርና አራምም የኢያኢርን ከተሞች ከቄናትና ከመንደሮቿ ጋር 60ውን ከተሞች ወሰዱባቸው። እነዚህ ሁሉ የገለዓድ አባት የማኪር ልጆች ነበሩ። ኤስሮምም በካሌብ ኤፍራታ ከሞተ በኋላ የኤስሮም ሚስት አብያ የቴቁሄን አባት አሽሁርን ወለደችለት። የኤስሮምም የበኩር ልጁ የይረህምኤል ልጆች በኩሩ ራም፣ ቡናህ፣ ኦሬን፣ ኦጼም፣ አኪያ ነበሩ። ለይረህምኤልም
አጣራ የተባለች ሌላ ሚስት ነበረችው። እርሷም የኦናም እናት ነበረች። የይረሕምኤል የበኩሩ የራም ልጆች መዓስ፣ ያሚን፣ ኤቄር ነበሩ። የኦናምም ልጆች ሸማይና ያዳ ነበሩ። የሸማይ ልጆች ናዳብና አቢሱር ነበሩ። የአቢሱርም ሚስት አቢካኢል ነበረች። አህባንንና ሞሊድን ወለደችለት። የናዳብም ልጆች ሴሌድና አፋይም ነበሩ። ሴሌድም ያለ ልጆች ሞተ። የአፋይምም ልጅ ይሽኢ፣ የይሽኢም ልጅ ሶሳን፣ የሶሳንም ልጅ አህላይ ነበረ። የሸማይም ወንድም የያዳ ልጆች ዮቴርና ዮናታን ነበሩ። ዮቴርም ያለ ልጆች ሞተ። የዮናታንም ልጆች ፌሌትና ዛዛ ነበሩ። እነዚህ የይረሕምኤል ልጆች ነበሩ። ለሶሳንም ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። ለሶሳንም ኢዮሄል የተባለ ግብፃዊ አገልጋይ ነበረው። ሶሳንም ለአገልጋዩ ለኢዮሄል ልጁን አጋባት። እርሷም አታይን ወለደችለት። አታይም ናታንን ወለደ። ናታንም ዛባድን ወለደ። ዛባድም ኤፍላልን ወለደ። ኤፍላልም ኦቤድን ወለደ። ኦቤድም ኢዩን ወለደ። ኢዩም አዛርያስን ወለደ። አዛርያስም ኬሌስን ወለደ። ኬሌስም ኤልአሳን ወለደ። ኤልአሳም ሲስማይን ወለደ። ሲስማይም ሰሎምን ወለደ። ሰሎምም የቃሚያን ወለደ። የቃሚያም ኤሊሳማን ወለደ። የይረሕምኤልም ወንድም የካሌብ ልጆች በኩሩ የዚፍ አባት ሞሳ፣ የኬብሮንም አባት የመሪሳ ልጆች ነበሩ። የኬብሮንም ልጆች ቆሬ፣ ተፉዋ፣ ሬቄም፣ ሽማእ ነበሩ። ሽማእም የዮርቃምን አባት ረሃምን ወለደ። ሬቄምም ሸማይን ወለደ። የሸማይም ልጅ ማዖን ነበረ። ማዖንም የቤት ጹር አባት ነበረ። የካሌብም ቁባት ኤፋ ሐራንን፣ ሞዳን፣ ጋዜዝን ወለደች። ሐራንም ጋዜዝን ወለደ። የያህዳይም ልጆች ሬጌም፣ ኢዮታም፣ ጌሻን፣ ፋሌጥ፣ ኤፋ፣ ሸአፍ ነበሩ። የካሌብም ቁባት ማዕካ ሼቤርንና ቲርሃናን ወለደች። ደግሞም የመድማናን አባት ሸአፍንና የመክቢናንና የጊብአን አባት ሱሳን ወለደች። የካሌብም ሴት ልጅ አክሳ ነበረች። የካሌብ ልጆች እነዚህ ናቸው። የኤፍራታ የበኩሩ የሆር ልጅ የቂርያቴ አሪም አባት ሶባል፣ የቤተልሔም አባት ሰልሞን፣ የቤት ጋዴር አባት ሐሬፍ። ለቂርያቴ አሪምም አባት ለሶባል ልጆች ነበሩት። ሐሮኤ የመናሃታውያን እኩሌታ። የቂርያቴ አሪምም ወገኖች ይትራውያን፣ ፉታውያን፣ ሹማታውያን፣ ሚሽራውያን፣ ከእነዚህም ጾርአውያንና ኤሽታኦላውያን ወጡ። የሰልሞንም ልጆች ቤተልሔም፣ ነጦፋውያን፣ አጣሮት ቤት ዮአብ፣ የመናህታውያን እኩሌታ፣ ጾርአውያን ነበሩ። በያቤጽም የተቀመጡ የጸሐፊዎች ወገኖች በያቤጽም የተቀመጡ የጸሐፊዎች ወገኖች ቲርአውያን፣ ሽማዕታውያን፣ ሱካታውያን ነበሩ። እነዚህ ከሬካብ ቤት አባት ከሐማት የወጡ ቄናውያን ናቸው። ምዕራፍ 3 በኬብሮንም ለዳዊት የተወለዱለት ልጆች እነዚህ ናቸው። በኩሩ አምኖን ከኢዝራኤላዊቱ ከአኪናሆም፣ ሁለተኛውም ዳንኤል ከቀርሜሎሳዊቱ ከአቢጊያ፣ ሦስተኛው አቤሴሎም ከጌሹር ንጉሥ ከተልማይ ልጅ ከማዕካ፣ አራተኛው አዶንያስ ከአጊት፣ አምስተኛው ሰፋጥያስ ከአቢጣል፣ ስድስተኛው ይትረሃም ከሚስቱ ከኤግላ። ስድስቱ በኬብሮን ተወለዱለት። በዚያም 7 ዓመት ከ6 ወር ነገሠ። በኢየሩሳሌምም 33 ዓመት ነገሠ። እነዚህ ደግሞ በኢየሩሳሌም ተወለዱለት። ከ15
ከአሚኤል ልጅ ከቤርሳቤህ ሳሙስ፣ ሶባብ፣ ናታን፣ ሰሎሞን አራት። ኢያቤሃር፣ ኤሊሱኤ፣ ኤሊፋላት፣ ኖጋ፣ ናፌቅ፣ ያፊያ፣ ኤሊሳማ፣ ኤሊዳሄ፣ ኤሊፋላት ዘጠኝ። እነዚህ ሁሉ ከቁባቶች ልጆች በቀር የዳዊት ልጆች ነበሩ። ትዕማርም እህታቸው ነበረች። የሰለሞንም ልጅ ሮብዓም ነበረ። ልጁ አብያ፣ ልጁ አሳ፣ ልጁ ኢዮሳፍጥ፣ ልጁ ኢዮራም፣ ልጁ አካዝያስ፣ ልጁ ኢዮአስ፣ ልጁ አሜስያስ፣ ልጁ አዛርያስ፣ ልጁ ኢዮአታም፣ ልጁ አካዝ፣ ልጁ ሕዝቅያስ፣ ልጁ ምናሴ፣ ልጁ አሞጽ፣ ልጁ ኢዮስያስ። የኢዮስያስም ልጆች በኩሩ ዮሐናን፣ ሁለተኛውም ኢዮአቄም፣ ሦስተኛውም ሴዴቅያስ፣ አራተኛውም ሰሎም። የኢዮአቄምም ልጆች ልጁ ኢኮንያን፣ ልጁ ሴዴቅያስ። የምርኮኛውም የኢኮንያን ልጆች ሰላትያል፣ መልኪራም፣ ፈዳያ፣ ሼናጻር፣ ኢቃሚያ፣ ሆሻማ፣ ነዳቢያ ነበሩ። የፈዳያ ልጆች ዘሩባቤልና ሰሜኢ ነበሩ። የዘሩባቤልም ልጆች ሜሱላም፣ ሐናንያ፣ እህታቸውም ሰሎሚት፣ ሐሹባ፣ ኦሄል፣ በራኪያ፣ ሐሳድያ፣ ዮሻብ ሂሴድ አምስት ናቸው። የሐናንያም ልጆች ፈላጥያና የሻያ ነበሩ። የረፋያ ልጆች የአርናን ልጆች፣ የአብድዩ ልጆች፣ የሴኬንያ ልጆች። የሴኬንያም ልጅ ሸማያ ነበረ። የሸማያም ልጆች ሐጡስ፣ ይግአል፣ ባሪያህ፣ ነአርያ፣ ሻፋጥ ስድስት ነበሩ። የነአርያም ልጆች ኤልዮኤናይ፣ ሕዝቅያስ፣ አዝሪቃም ሦስት ነበሩ። የኤልዮኤናይም ልጆች ሆዳይዋ፣ ኤልያሴብ፣ ፌልያ፣ አቁብ፣ ዮሐናን፣ ደላያ፣ አናኒ ሰባት ነበሩ። ምዕራፍ አራት የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣ ሆር፣ ሶባል ናቸው። የሶባልም ልጅ ራያ ኢኤትን ወለደ። ኢኤትም አሁማይንና ላሃድን ወለደ። እነዚህ የጾርዓውያን ወገኖች ናቸው። እነዚህም የኤጣም አባት ልጆች ናቸው። ኢዝራኤል፣ ይሽማ፣ ይድባሽ፣ እህታቸውም ሐጽሌልፎኒ። የጌዶርም አባት ፋኑኤል፣ የሁሻም አባት ኤጽር። እነዚህ የቤተልሔም አባት የኤፍራታ የበኩሩ የሆር ልጆች ናቸው። ለቴቁሔም አባት ለአሽሁር ሄላና ነዕራ የተባሉ ሁለት ሚስቶች ነበሩት። ነዕራም አሁዛምን፣ ኦፌርን፣ ቴምኒን፣ አሽታሪን ወለደችለት። እነዚህ የነዕራ ልጆች ናቸው። የሄላም ልጆች ዴሬት፣ ይጽሐር፣ ኤትናን ናቸው። ቆጽ አኑብን፣ ጾቤባን፣ የሐሮምንም ልጅ የአሐርሔልን ወገኖች ወለደ። ያቤጽም ከወንድሞቹ ይልቅ የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። የሹሃም ወንድም ክሉብ የኤሽቶንን አባት ምሂርን ወለደ። ኤሽቶንም በትራፋን፣ ፋሴሃን፣ የኢርናሃሽንም አባት ተሂናን ወለደ። እነዚህ የሬካ ሰዎች ናቸው። የቄኔዝም ልጆች ጎቶንያልና ሰራያ ነበሩ። የጎቶንያልም ልጅ ሐታት ነበረ። መኦኖታይ ኦፍራን ወለደ። ሰራያም የጌሃራሺምን አባት ኢዮአብን ወለደ። እነርሱም ጠራቢዎች ነበሩ። የዮፎኒም ልጅ የካሌብ ልጆች ኢሩ፣ ኤላ፣ ነአም ነበሩ። የኤላም ልጅ ቄኔዝ ነበረ። የይሃሌልኤል ልጆች ዚፍ፣ ዚፋ፣ ቲሪያ፣ አሳርኤል ነበሩ። የእዝራም ልጆች ዮቴር፣ ሜሬድ፣ ኤፌር፣ ያሎን ነበሩ። የቴርም
ማርያምን፣ ሸማይን፣ የኤሽትማአን አባት ይሽባን ወለደ። አይሁዳዊቱም ሚስቱ የጌዶርን አባት የሬድን፣ የሶኮንም አባት ሄቤርን፣ የዛኖዋንም አባት ይቁቴኤልን ወለደች። እነዚህም ሜሬድ ያገባት የፈርዖን ልጅ የቢትያ ልጆች ናቸው። የሆዲያ ሚስት የነሃም እህት ልጆች የገርሚው የቅዒላ አባትና መዕካታዊው ኤሽትሞዓ ነበሩ። የሺሞንም ልጆች አምኖን፣ ሪና፣ ቤንሃናን፣ ቲሎን ነበሩ። የይሽኢም ልጆች ዞሬትና ቤንዞሄት ነበሩ። የይሁዳም ልጅ የሴሎም ልጆች የሌካ አባት ኤር፣ የመሪሳ አባት ለአዳ፣ ከአሽቤያ ቤት የሚሆኑ ጥሩ በፍታ የሚሰሩ ወገኖች ዮቂም፣ የኮዜባ ሰዎች ኢዮአስ፣ ሞዓብን የገዛ ሳራፍ፣ ያሹቢልሔም ነበሩ። ይህ ዝና ከቀድሞ ጀምሮ ነበረ። እነዚህ በነጣኢምና በጋዴራ የሚቀመጡ ሸክላ ሠራተኞች ነበሩ። በዚያ በንጉሡ ዘንድ ስለ ሥራው ይቀመጡ ነበር። የስምዖንም ልጆች ነሙኤል፣ ያሚን፣ ያሪን፣ ዛራ፣ ሳኡል፣ ልጁ ሰሎም፣ ልጁ መብሳም፣ ልጁ ማስማእ። የማስማእም ልጆች ልጁ ሐሙኤል፣ ልጁ ዘኩር፣ ልጁ ሰሜኢ። ለሰሜኢም 16 ወንዶችና 6 ሴቶች ልጆች ነበሩት። ለወንድሞቹ ግን ብዙ ልጆች አልነበሯቸውም። ወገናቸውም ሁሉ እንደ ይሁዳ ልጆች አልተባዙም። በቤርሳቤህም በሞላዳ በሐጸር ሹዓል በቢልሃድ በኤጼም በቶላድ በቤቱኤል በሄርማ በጺግላግ በቤት ማርካቦት በሐጸረ ሱሲም በቤት ቢሪ በሸዓራይም ይቀመጡ ነበር። እስከ ዳዊትም መንግሥት ድረስ ከተሞቻቸው እነዚህ ነበሩ። መንደሮቻቸውም ኤጣም፣ አይን፣ ሬሞን፣ ቶኬን፣ አሻን፣ 5 ከተሞች። እስከ በዓልም ድረስ በእነዚህ ከተሞች ዙሪያ የነበሩ መንደሮቻቸው ሁሉ ነበሩ። መቀመጫቸውና የትውልዳቸው መዝገቦች እነዚህ ናቸው። ምሾባብ፣ የምሌክ፣ የአሜስያስ ልጅ ኢዮስያ፣ ኢዮኤል፣ የዮሺቢያ ልጅ፣ የሰራያ ልጅ፣ የአሲኤል ልጅ ኢዩ፣ ኤልዮኤናይ፣ የአቆባ፣ የሾሃያ፣ አሳያ፣ አዲኤል፣ ዩሲሚኤል፣ በናያስ፣ የሺፊ ልጅ ዚዛ፣ የአሎን ልጅ፣ የይዳያ ልጅ፣ የሺምሪ ልጅ፣ የሸማያ ልጅ። እነዚህ በስማቸው የተጠሩ በወገኖቻቸው ላይ አለቆች ነበሩ። የአባቶቻቸውን ቤቶች በዝተው ነበር። ለመንጎቻቸውም መሰምሪያ ይሹ ዘንድ ወደ ጌዶር መግቢያ እስከ ሸለቆው ምስራቅ ድረስ ሄዱ። የለመለመችም እጅግም ያማረች መሰምሪያ አገኙ። ምድሪቱም ሰፊና ጸጥተኛ ሰላም ያላትም ነበረች። በቀድሞም ጊዜ በዚያ ተቀምጠው የነበሩ ከካም ወገን ነበሩ። እነዚህም በስማቸው የተጻፉ በይሁዳ ንጉሥ በሕዝቅያስ ዘመን መጥተው ድንኳኖቻቸውንና በዚያ የተገኙትን ምዑናውያንን መቱ፣ እስከ ዛሬም ድረስ ፈጽመው አጠፏቸው። በዚያም ለመንጎቻቸው መሰምሪያ ነበረና በስፍራቸው ተቀመጡ። የስምዖንም ልጆች 500 ሰዎች ወደ ሴይር ተራራ ሄዱ። አለቆቻቸውም የይሽኢ ልጆች ፈላጥያ፣ ነአርያ፣ ረፋያ፣ ኡዝኤል ነበሩ። ያመለጡትንም የአማሌቃውያንን ቅሬታ መቱ። በዚያም እስከ ዛሬ ድረስ ተቀምጠዋል። ምዕራፍ 5 የእስራኤልም በኩር የሮቤል ልጆች እነዚህ ናቸው። እርሱ የበኩር ልጅ ነበረ፣ ነገር ግን የአባቱን ምንጣፍ ስላረከሰ ብኩርናው ለእስራኤል ልጅ ለዮሴፍ ልጆች ተሰጠ። ትውልዱ ግን ከብኩርና ጋር አልተቆጠረም። ይሁዳም በወንድሞቹ መካከል በረታ፣ አለቃም ከእርሱ ሆነ፣ ብኩርናው ግን ለዮሴፍ ነበረ። የእስራኤል በኩር የሮቤል ልጆች ሄኖህ፣ ፈሉሶ፣ አስሮን፣ ከርሚ ነበሩ። የኢዮኤል ልጆች ልጁ ሸማያ፣ ልጁ ጎግ፣ ልጁ ሰሜኢ፣ ልጁ ሚካ፣ ልጁ ራያ፣ ልጁ ቢኤል፣ የአሶር ንጉሥ ቴልጌል ቴልፌልሶር የማረከው ልጁ ብኤራ፣ እርሱ የሮቤል ነገድ አለቃ ነበረ። ወንድሞቹ በየወገናቸው የትውልዶቻቸው መዝገብ በተቈጠረ ጊዜ አንደኛው ኢዮኤል፣
ዘካርያስ እስከ ናባውና እስከ በአልሜዮን ድረስ በአሮኤር የተቀመጠው የኢዩኤል ልጅ የሽማኤ ልጅ የኦዛዝ ልጅ ቤላ በገለዓድ ምድር እንስሶቻቸው በዝተው ነበርና በምሥራቅ በኩል ከኤፍራጥስ ወንዝ ጀምሮ እስከ ምድረ በዳው መግቢያ ድረስ ተቀመጠ። በሳኦልም ዘመን ከአጋራውያን ጋር ተዋጉ፣ እነርሱም በእጃቸው ተመተው ወደቁ። በገለዓድ ምሥራቅ በኩል ባለው አገር ሁሉ በድንኳኖቻቸው ተቀመጡ። የጋድም ልጆች በባሳን ምድር እስከ ሰልካ ድረስ በአፋዛዣቸው ተቀመጡ። አንደኛው ኢዩኤል፣ ሁለተኛው ሳፋም፣ ያናይ፣ ሳፋጥ በባሳን ተቀመጡ። የአባቶቻቸውን ቤቶች ወንድሞች ሚካኤል፣ ሜሱላም፣ ሳባ፣ ዮራይ፣ ያካን፣ ዙኤ፣ አቤድ ሰባት ነበሩ። እነዚህም የቡዝ ልጅ፣ የየዳይ ልጅ፣ የኢየሳይ ልጅ፣ የሚካኤል ልጅ፣ የገለዓድ ልጅ፣ የኢዳይ ልጅ፣ የኡሪ ልጅ፣ የአቢካኢል ልጆች ነበሩ። የአባቶቻቸውን ቤቶች አለቃ የጉኒ ልጅ የአብዲኤል ልጅ ወንድም ነበረ። በገለዓድም ምድር በባሳን በመንደሮቹም በሳሮንም መሰምሪያዎች ሁሉ እስከ ዳርቻቸው ድረስ ተቀምጠው ነበር። እነዚህ ሁሉ በትውልዶቻቸው በይሁዳ ንጉሥ በኢዮአታም ዘመንና በእስራኤል ንጉሥ በኢዮርብዓም ዘመን ተቆጠሩ። የሮቤልና የጋድ ልጆች የምናሴም ነገድ እኩሌታ ጽኑዓን ጋሻና ሰይፍ የሚይዙ ቀስተኞችም ሰልፍ የሚያውቁ ሰልፈኞችም 44,760 ነበሩ። ከአጋራውያንና ከኢጡር ከናፌስና ከናዳብ ጋር ተዋጉ። በሚዋጉበትም ጊዜ ወደ እግዚአብሔር ጮኸዋልና በእርሱም ታምነዋልና ተለመናቸው። በላያቸውም ረዳት ሆናቸው። አጋራውያንና ከእነርሱ ጋር የነበሩትም ሁሉ በእጃቸው ተሰጡ። ከከብቶቻቸውም 50,000 ግመሎች፣ 250,000 በጎች፣ 2,000 አህዮች፣ ከሰዎችም 100,000 ማረኩ። ሰልፉ ከእግዚአብሔር ዘንድ ነበረና ብዙ ሰዎች ተገድለው ወደቁ። እስከ ምርኮም ዘመን ድረስ በስፍራቸው ተቀመጡ። የምናሴ የነገድ እኩሌታ ልጆች በምድሪቱ ተቀመጡ። ከባሳንም ጀምሮ እስከ በዓል አርሞንኤምና እስከ ሳኔር እስከ አርሞንኤም ተራራ ድረስ በዙ። የአባቶቻቸውን ቤቶች አለቆች እነዚህ ነበሩ፦ ኤፌር፣ ይሽኢ፣ ኤሊኤል፣ አዝርኤል፣ ኤርምያ፣ ሆዳይዋ፣ ኢየድኤል። እነርሱ ጽኑዓን ኃያላን የታወቁ ሰዎች የአባቶቻቸውን ቤቶች አለቆች ነበሩ። የአባቶቻቸውንም አምላክ በደሉ። እግዚአብሔርም ከፊታቸው ባጠፋቸው በምድሩ አሕዛብ አማልክት አመነዘሩ። የእስራኤልም አምላክ የአሶርን ንጉሥ የፎሃን መንፈስ የአሶርንም ንጉሥ የቴልጌል ቴልፌልሶርን መንፈስ አስነሣ። የሮቤልንና የጋድን ልጆች የምናሴንም ነገድ እኩሌታ አፈለሰ። እስከ ዛሬም ወዳሉበት ወደ አላሄና ወደ ኦቦር ወደ ሐራና ወደ ጎዛን ወንዝ አመጣቸው። ምዕራፍ 6 የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የቀዓትም ልጆች እንበረም፣ ይስዓር፣ ኬብሮን፣ ኡዝኤል። የእንበረምም ልጆች አሮን፣ ሙሴ፣ ማርያም። የአሮን ልጆች ናዳብ፣ አብዮድ፣ አልዓዛር፣ ኢታምር። አልዓዛር ፊንሐስን ወለደ። ፊንሐስ አቢሱን ወለደ። አቢሱም ቡቂን ወለደ። ቡቂም ኦዚን ወለደ። ኦዚም ዘራእያን ወለደ። ዘራእያም መራዮትን ወለደ። መራዮት አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም አኪማአስን ወለደ። አኪማአስም አዛርያስን ወለደ። አዛርያስም ዮሐናንን ወለደ። ዮሐናንም አዛርያስን ወለደ። እርሱም ሰሎሞን በኢየሩሳሌም በሠራው ቤት ካህን ነበረ። አዛርያስም አማርያን ወለደ። አማርያም አኪጦብን ወለደ። አኪጦብም ሳዶቅን ወለደ። ሳዶቅም ሰሎምን ወለደ። ሰሎምም ኬልቅያስን ወለደ። ኬልቅያስም አዛርያስን ወለደ። አዛርያስም ሰራያን ወለደ። ሰራያም ኢዮሴዴቅን ወለደ። እግዚአብሔርም ይሁዳንና ኢየሩሳሌምን በናቡከደነጾር እጅ ባስማረከ ጊዜ
ኢዮሴዴቅ ተማርኮ ሄደ። የሌዊ ልጆች ጌድሶን፣ ቀዓት፣ ሜራሪ። የጌድሶንም ልጆች ስም ይህ ነው፣ ሎቤኒ፣ ሰሜኢ። የቀዓትም ልጆች እንበረም፣ ይስዓር፣ ኬብሮን፣ ኡዝኤል ነበሩ። የሜራሪ ልጆች መሆሊ፣ ሙሲ። የሌዋውያን ወገኖች በየአባቶቻቸው ቤቶች እነዚህ ናቸው። ከጌድሶን ልጁ ሎቤኒ፣ ልጁ ኢኤት፣ ልጁ ዛማት፣ ልጁ ዮአክ፣ ልጁ አዶ፣ ልጁ ዛራ፣ ልጁ ያትራይ። የቀዓት ልጆች ልጁ አሚናዳብ፣ ልጁ ቆሬ፣ ልጁ አሴር፣ ልጁ ሕልቃና፣ ልጁ አቢሳፍ፣ ልጁ አሴር፣ ልጁ ኢኢት፣ ልጁ ኡርኤል፣ ልጁ ኦዚያ፣ ልጁ ሳውል። የሕልቃናም ልጆች አማሲ፣ አኪሞት። የሕልቃናም ልጆች ልጁ ሱፊ፣ ልጁ ናሃት፣ ልጁ ኤልያብ፣ ልጁ ይሮሃም፣ ልጁ ሕልቃና። የሳሙኤልም ልጆች በኩሩ ኢዮኤል፣ ሁለተኛውም አብያ። የሜራሪ ልጆች ሞሆሊ፣ ልጁ ሎቤኒ፣ ልጁ ሰሜኢ፣ ልጁ ኦዛ፣ ልጁ ሳምአ፣ ልጁ ሃግያ፣ ልጁ አሳያ። ዳዊትም ታቦቱ አርፎ ከተቀመጠ በኋላ በእግዚአብሔር ቤት ያቆማቸው የመዘምራን አለቆች እነዚህ ናቸው። ሰሎሞንም የእግዚአብሔርን ቤት በኢየሩሳሌም እስኪሠራ ድረስ በመገናኛ ድንኳን ማደሪያ ፊት እያዜሙ ያገለግሉ ነበር፣ በየተራቸውም ያገለግሉ ነበር። አገልጋዮቹና ልጆቹ እነዚህ ናቸው። ከቀዓት ልጆች ዘማሪው ኤማን ነበረ። እርሱም የኢዮኤል ልጅ፣ የሳሙኤል ልጅ፣ የሕልቃና ልጅ፣ የይሮሃም ልጅ፣ የኤልኤል ልጅ፣ የተዋ ልጅ፣ የሱፍ ልጅ፣ የሕልቃና ልጅ፣ የመሐት ልጅ፣ የአማሲ ልጅ፣ የሕልቃና ልጅ፣ የኢዮኤል ልጅ፣ የአዛርያስ ልጅ፣ የሶፎንያስ ልጅ፣ የታሃት ልጅ፣ የአሴር ልጅ፣ የአብያሳፍ ልጅ፣ የቆሬ ልጅ፣ የይስዓር ልጅ፣ የቀዓት ልጅ፣ የሌዊ ልጅ፣ የእስራኤል ልጅ ነው። በቀኙም የቆመ ወንድሙ አሳፍ ነበረ። አሳፍም የበራኪያ ልጅ፣ የሳምአ ልጅ፣ የሚካኤል ልጅ፣ የባአስያ ልጅ፣ የመልክያ ልጅ፣ የኤትኒ ልጅ፣ የዛራ ልጅ፣ የአዳያ ልጅ፣ የኤታን ልጅ፣ የዛማት ልጅ፣ የሰሜኢ ልጅ፣ የኢኤት ልጅ፣ የጌድሶን ልጅ፣ የሌዊ ልጅ ነው። በግራቸውም በኩል ወንድሞቻቸው የሜራሪ ልጆች ነበሩ። ኤታን የቂሳ ልጅ፣ የአብዲ ልጅ፣ የማሎክ ልጅ፣ የሐሸቢያ ልጅ፣ የአሜስያስ ልጅ፣ የኬልቅያስ ልጅ፣ የአማሲ ልጅ፣ የባኒ ልጅ፣ የሴሜር ልጅ፣ የሞሆሊ ልጅ፣ የሙሲ ልጅ፣ የሜራሪ ልጅ፣ የሌዊ ልጅ። ወንድሞቻቸውም ሌዋውያን ለእግዚአብሔር ቤት ማደሪያ አገልግሎት ሁሉ ተሰጡ። አሮንና ልጆቹ ግን የእግዚአብሔር ባሪያ ሙሴ እንዳዘዘው ሁሉ ለቅድስተ ቅዱሳን ሥራ ሁሉ ስለ እስራኤልም ያስተሰርይ ዘንድ ለሚቃጠለው መሥዋዕት በሚሆነው መሠዊያ ላይ ይሰዉ ነበር፣ በዕጣኑም መሠዊያ ላይ ያጥኑ ነበር። የአሮንም ልጆች እነዚህ ናቸው፦ ልጁ አልዓዛር፣ ልጁ ፊንሐስ፣ ልጁ አቢሱ፣ ልጁ ቡቂ፣ ልጁ ኦዚ፣ ልጁ ዘራያ፣ ልጁ መራዮት፣ ልጁ አማርያ፣ ልጁ አኪጦብ፣ ልጁ ሳዶቅ፣ ልጁ አኪማአስ። ማደሪያዎቻቸውም በየሰፈራቸው በየዳርቻቸው እነዚህ ናቸው። ለአሮን ልጆች ለቀዓት ወገኖች አንደኛ ዕጣ ነበረ። ለእነርሱ በይሁዳ አገር ያለችውን ኬብሮንን በእርሷም ዙሪያ የነበረውን መሰምሪያ ሰጡ። የከተማይቱን እርሻ ግን መንደሮቿንም ለዮፎኒ ልጅ ለካሌብ ሰጡ። ለአሮንም ልጆች የመማፀኛውን ከተሞች ኬብሮንን፣ ልብናንና መሰምሪያዋን፣ ደግሞ የቲርን፣ ኤሽትሞአንና መሰምሪያዋን፣ ሆሎንንና መሰምሪያዋን፣ ዳቤርንና መሰምሪያዋን፣ አሳንንና መሰምሪያዋን፣ ቤትሳሚስንና መሰምሪያዋን። ከብንያምም ነገድ ጌባንና መሰምሪያዋን፣ ጋሌማትንና መሰምሪያዋን፣ አናቶትንና መሰምሪያዋን ሰጡ። ከተሞቻቸው ሁሉ በየወገናቸው 13 ነበሩ። ለቀሩትም ለቀዓት ልጆች ከነገዱ ወገን ከምናሴ ነገድ እኩሌታ 10 ከተሞች በዕጣ ተሰጡ። ለጌድሶንም ልጆች በየወገናቸው
ከይሳኮር ነገድ፣ ከአሴርም ነገድ፣ ከንፍታሌምም ነገድ፣ በባሳንም ካለው ከምናሴ ነገድ 13 ከተሞች ተሰጡ። ለሜራሪ ልጆች በየወገናቸው ከሮቤል ነገድ፣ ከጋድም ነገድ፣ ከዛብሎንም ነገድ 12 ከተሞች በዕጣ ተሰጡ። የእስራኤልም ልጆች ለሌዋውያን ከተሞችን ከመሰምሪያዎቻቸው ጋር ሰጡ። ከይሁዳም ልጆች ነገድ፣ ከስምዖንም ልጆች ነገድ፣ ከብንያምም ልጆች ነገድ እነዚህን በስማቸው የተጠሩትን ከተሞች በዕጣ ሰጡ። ከይሁዳም ልጆች ነገድ፣ ከስምዖንም ልጆች ነገድ፣ ከብንያምም ልጆች ነገድ እነዚህን በስማቸው የተጠሩትን ከተሞች በዕጣ ሰጡ። ከቀዓትም ልጆች ወገኖች ለአንዳንዶቹ ከኤፍሬም ነገድ ከተሞች ድርሻ ነበራቸው። በተራራማው በኤፍሬም አገር ያሉትን የመማፀኛውን ከተሞች ሴኬምንና መሰምሪያዋን፣ ደግሞም ጌዝርንና መሰምሪያዋን፣ ዮቅምዓምንና መሰምሪያዋን፣ ቤትሆሮንንና መሰምሪያዋን፣ ኤሎንንና መሰምሪያዋን፣ ጋትሪሞንንና መሰምሪያዋን ሰጧቸው። ከምናሴም ነገድ እኩሌታ አኔርንና መሰምሪያዋን፣ ቢልአምንና መሰምሪያዋን ከቀዓት ልጆች ወገን ለቀሩት ሰጡ። ለጌድሶን ልጆች ከምናሴ ነገድ እኩሌታ ወገን በባሳን ያለችው ጎላንና መሰምሪያዋ፣ አስታሮትና መሰምሪያዋ፣ ከይሳኮርም ነገድ ቃዴስና መሰምሪያዋ፣ ዳብራትና መሰምሪያዋ፣ ራሞትና መሰምሪያዋ፣ አኔምና መሰምሪያዋ፣ ከአሴርም ነገድ ማዕሳልና መሰምሪያዋ፣ አብዶንና መሰምሪያዋ፣ ሁቆቅና መሰምሪያዋ፣ ረአብና መሰምሪያዋ፣ ከንፍታሌምም ነገድ በገሊላ ያለችው ቃዴስና መሰምሪያዋ፣ ሐሞንና መሰምሪያዋ፣ ቂርያታይምና መሰምሪያዋ ተሰጡ። ከሌዋውያን ለቀሩት ለሜራሪ ልጆች ከዛብሎን ነገድ ሬሞንና መሰምሪያዋ፣ ታቦርና መሰምሪያዋ፣ ከሮቤልም ነገድ በኢያሪኮ አንጻር በዮርዳኖስ ማዶ በምሥራቅ በኩል በምድረ በዳ ያለችው ቦሶርና መሰምሪያዋ፣ ያሳንና መሰምሪያዋ፣ ቅዴሞትና መሰምሪያዋ፣ ሜፍአትና መሰምሪያዋ፣ ከጋድም ነገድ በገለዓድ ያለችው ሬማትና መሰምሪያዋ፣ መሃናይምና መሰምሪያዋ፣ ሐሴቦንና መሰምሪያዋ፣ ኢያዜርና መሰምሪያዋ ተሰጡ። ምዕራፍ 7 የይሳኮርም ልጆች ቶላ፣ ፉዋ፣ ያሱብ፣ ሺምሮን አራት ናቸው። የቶላም ልጆች ኦዚ፣ ረፋያ፣ ይሪኤል፣ የህማይ፣ ይብሳም፣ ሽሙኤል የአባታቸው የቶላ ቤት አለቆች በትውልዳቸው ጽኑዓን ኃያላን ሰዎች ነበሩ። በዳዊት ዘመን ቁጥራቸው 22,600 ነበረ። የኦዚም ልጆች ይዝረሕያ። የይዝረሕያም ልጆች ሚካኤል፣ አብዲዩ፣ ኢዩኤል፣ ይሽያ አምስት ናቸው። ሁሉም አለቆች ነበሩ። ከእነርሱም ጋር በየትውልዳቸው በየአባቶቻቸው ቤቶች ለሰልፍ የተዘጋጁ የሰራዊት ጭፍሮች ነበሩ። ብዙም ሴቶችና ልጆች ነበሯቸውና 36,000 ነበሩ። ወንድሞቻቸውም በይሳኮር ወገኖች ሁሉ ጽኑዓን ኃያላን ሰዎች በትውልዳቸው ሁሉ የተቆጠሩ 87,000 ነበሩ። የብንያም ልጆች ቤላ፣ ቤኬር፣ ይዲኤል ሦስት ነበሩ። የቤላም ልጆች ኤሴቦን፣ ኦዚ፣ ኡዚኤል፣ ኢያሪሙት፣ ኢሪ አምስት ነበሩ። የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች ነበሩ። በትውልድ የተቆጠሩ 22,034 ነበሩ። የቤኬርም ልጆች ዝሚራ፣ ኢዮአስ፣ አልዓዛር፣ ኤልዮኤናይ፣ ኦምሪ፣ ኢያሪሙት፣ አብያ፣ አናቶት፣ አሌሜት። እነዚህ ሁሉ የቤኬር ልጆች ነበሩ። በየትውልዳቸው መዝገብ የተቆጠሩ የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች 20,200 ነበሩ። የይድኤልም ልጅ ቢልሃን ነበረ። የቢልሃንም ልጆች የዑስ፣ ብንያም፣ ኤሁድ፣ ክንዓና፣ ዜታን፣ ተርሴስ፣ አኪሳአር ነበሩ። እነዚህ ሁሉ የይድኤል ልጆች ነበሩ። በየአባቶቻቸው ቤቶች አለቆች ጭፍራ እየሆኑ ወደ ሰልፍ የሚወጡ ጽኑዓን ኃያላን ሰዎች 17,200 ነበሩ። ደግሞም ሳፊን፣ ሁፊም፣ የኢር ልጆች
ሁሺም የአሄር ልጆችም ነበሩ። የንፍታሌም ልጆች የሕጽኤል፣ ጉኒ፣ ዮጽር፣ ሺሌም የባላ ልጆች ነበሩ። የምናሴ ልጆች ሶርያይቱ ቁባቱ የወለደችለት እስርኤልና የገለዓድ አባት ማኪር ናቸው። ማኪርም ከሁፊምና ከሳፊን ወገን ሚስት አገባ። የእህቷም ስም ማዕካ ነበረ፣ የሁለተኛውም ስም ሰለጰዓድ ነበረ። ለሰለጰዓድም ሴቶች ልጆች ነበሩት። የማኪርም ሚስት ማዕካ ልጅ ወለደች፣ ስሙንም ፋሬስ ብላ ጠራችው። የወንድሙም ስም ሱሮስ ነበረ። ልጆቹም ኡላም፣ ራቄም ነበሩ። የኡላምም ልጅ ባዳን ነበረ። እነዚህ የምናሴ ልጅ የማኪር ልጅ የገለዓድ ልጆች ነበሩ። እህቱ መለኬት ኢሱድን፣ አቢኤዝርን፣ መህላን ወለደች። የሸሚዳም ልጆች አህያን፣ ሴኬም፣ ሊቅሂ፣ አኒአም ነበሩ። የኤፍሬም ልጆች ሹቱላ፣ ልጁ ባሬድ፣ ልጁ ታሃት፣ ልጁ ኤልአዳ፣ ልጁ ታሃት፣ ልጁ ዛባድ፣ ልጁ ሹቱላ። የአገሩም ተወላጆች የጌት ሰዎች ከብቶቻቸውን ሊወስዱ ወርደው ነበርና የገደሏቸው ልጆቹ ኤድርና ኤልአድ ነበሩ። አባታቸውም ኤፍሬም ብዙ ቀን አለቀሰ፣ ወንድሞቹም ሊያጽናኑት መጡ። ወደ ሚስቱም ገባ፣ አረገዘችም፣ ወንድ ልጅም ወለደች። በቤቱም መከራ ሆኗልና ስሙን በሪያ ብሎ ጠራው። ሴት ልጁም ታችኛውንና ላይኛውን ቤት ሆሮንንና ኡዜን ሼራን የሠራች ሲአራ ነበረች። ወንዶች ልጆቹም ፋፌ፣ ሬሴፍ፣ ልጁ ቴላ፣ ልጁ ታሃን፣ ልጁ ለአዳን፣ ልጁ አሚሁድ፣ ልጁ ኤሊሳማ፣ ልጁ ነዌ፣ ልጁ ኢያሱ። ግዛታቸውና ማደሪያቸው ቤቴልና መንደሮቿ፣ በምሥራቅም በኩል ነአራን፣ በምዕራብም በኩል ጌዝርና መንደሮቿ፣ ደግሞ ሴኬምና መንደሮቿ፣ እስከ ጋዛና እስከ መንደሮቿ ድረስ፣ በምናሴም ልጆች ዳርቻ ቤትሳንና መንደሮቿ፣ ታአናክና መንደሮቿ፣ መጊዶና መንደሮቿ፣ ዶርና መንደሮቿ ነበሩ። በእነዚህ የእስራኤል ልጅ የዮሴፍ ልጆች ተቀመጡ። የአሴር ልጆች ይምና፣ የሱዋ፣ የሱዊ፣ በሪያ፣ እህታቸውም ሴራህ። የበሪያም ልጆች ሄቤር፣ የቢራዛዊት አባት የነበረው መልኪኤል። ሄቤርም ያፍሌጥን፣ ሳሜርን፣ ኮታምን፣ እህታቸውንም ሶላን ወለደ። የያፍሌጥም ልጆች ፋሴክ፣ ቢመሃል፣ አሲት ነበሩ። እነዚህ የያፍሌጥ ልጆች ነበሩ። የሳሜርም ልጆች አኪ፣ ሮኦጋ፣ ይሁባ፣ አራም ነበሩ። የወንድሙም የኤላም ልጆች ጾፋ፣ ይምና፣ ሰሌስ፣ አማል ነበሩ። የጾፋም ልጆች ሱዋ፣ ሐርኔፍር፣ ሶጋል፣ ቤሪ፣ ይምራ፣ ቤጼር፣ ሆድ፣ ሳማ፣ ሰሊሳ፣ ይትራን፣ ብኤራ ነበሩ። የየቴር ልጆች ዮሮኒ፣ ፊስፓ፣ አራ ነበሩ። የኡላ ልጆች ኤራ፣ ሐኒኤል፣ ሪጽያ ነበሩ። እነዚህ ሁሉ የአሴር ልጆች የአባቶቻቸው ቤቶች አለቆች፣ የተመረጡ ጽኑዓን ኃያላን ሰዎች፣ የመኳንንቱ አለቆች ነበሩ። በትውልዳቸውም በሰልፍ ለመዋጋት የተቆጠሩ 26,000 ሰዎች ነበሩ። ምዕራፍ 8 ብንያምም በኩሩን ቤላን፣ ሁለተኛውንም አስቤልን፣ ሦስተኛውንም አህራን፣ አራተኛውንም ኖሃን፣ አምስተኛውንም ራፋን ወለደ። ለቤላም ልጆች ነበሩት፦ አዳር፣ ጌራ፣ አቢሁድ፣ አቢሱ፣ ናዕማን፣ አሆዋ፣ ጌራ፣ ሰፉፋም፣ ሁራም። እነዚህም የኤሁድ ልጆች ናቸው። እነዚህ በጌባ የሚቀመጡ የአባቶቻቸው ቤቶች አለቆች ናቸው። ወደ መናሐትም ተማረኩ፤ ናዕማን፣ አኪያ፣ ጌራ፣ እነርሱም ተማረኩ። ኦዛንና አሂሁድን ወለደ። ሸሃራይምም ሚስቶቹን ሁሺምንና በዕራን ከሰደደ በኋላ በሞዓብ ሜዳ ልጆች ወለደ። ከሚስቱ ከሆዴሽ ዮባብን፣ ዲቢያን፣ ማሴን፣ ማልካምን፣ ይዑጽን፣
ሻኪያን ሚርማን ወለደ። እነዚህም ልጆች የአባቶች ቤቶች አለቆች ነበሩ። ከሁሺምም አቢጡብንና ኤልፍ አልን ወለደ። የኤልፍ አልም ልጆች ኤቤር፣ ሚሻም፣ ኦናንና ሎድን፣ መንደሮቻቸውንም የሠራ ሻሜድ፣ በሪያ፣ ሽማእ፣ የጌትን ሰዎች ያሳደዱ የኤሎን ሰዎች የአባቶቻቸው ቤቶች አለቆች ነበሩ። አህዮ፣ ሻሻቅ፣ ይሬምት፣ ዝባድያ፣ አራድ፣ ኤድር፣ ሚካኤል፣ ይሽጳ፣ ዮሃ የበሪያ ልጆች፣ ዝባድያ፣ ሜሱላም፣ ሕዝቂ፣ ሄቤር፣ ይሽምራይ፣ ይዝሊያ፣ ዮባብ የኤሌፍአል ልጆች፣ ያቂም፣ ዝክሪ፣ ዘብዲ፣ ኤሊኤናይ፣ ጺልታይ፣ ኤሊኤል፣ አዳያ፣ ብራያ፣ ሺምራት የሰሜኢ ልጆች፣ ይሽጳን፣ ኤቤር፣ ኤሊኤል፣ አብዶን፣ ዝክሪ፣ ሃናን፣ ሃናንያ፣ ኤላም፣ አንቶቲያ፣ ይፍዴያ፣ ፋኑኤል የሶሴቅ ልጆች፣ ሸምሽራይ፣ ሸሃርያ፣ ጎቶልያ፣ ያሬሽያ፣ ኤልያስ፣ ዝክሪ የይሮሃም ልጆች። እነዚህ በትውልዶቻቸው አለቆች ነበሩ፣ የአባቶቻቸው ቤቶች አለቆች ነበሩ። እነዚህ በኢየሩሳሌም ተቀመጡ። የሚስቱ ስም መዓካ የነበረው የገባዖን አባት ይኢኤል፣ የበኩር ልጁ አብዶን፣ ዱር፣ ቂስ፣ በዓል፣ ናዳብ፣ ጌዶር፣ አህዮ፣ ዛኩር በገባዖን ተቀመጡ። ሚቅሎት ሳምአን ወለደ። እነርሱ ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ተቀመጡ። ኔር ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሜልኪሳን፣ አሚናዳብን፣ አስበዓልን ወለደ። የዮናታንም ልጅ መሪ በዓል ነበረ። መሪ በዓልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሬአ፣ አካዝ ነበሩ። አካዝም ይሆአዳን ወለደ። ይሆአዳም አሌሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንአን ወለደ። ልጁም ረፋያ ነበረ። ልጁ ኤልያሳ፣ ልጁ ኤሴል። ለኤሴልም ስድስት ልጆች ነበሩት። ስማቸውም ይህ ነበረ፣ አዝሪቃም፣ ቦክሩ፣ እስማኤል፣ ሸአርያ፣ አብዲዩ፣ ሐናን። እነዚህ ሁሉ የኤሴል ልጆች ነበሩ። የወንድሙም የአሴል ልጆች በኩሩ ኡላም፣ ሁለተኛውም ኢያስ፣ ሦስተኛውም ኤሊፋላት። የኡላም ልጆች ጽኑዓን ኃያላንና ቀስተኞች ነበሩ። ለእነርሱም 150 የሚያህሉ ብዙ ልጆችና የልጅ ልጆች ነበሯቸው። እነዚህ ሁሉ የብንያም ልጆች ነበሩ። ምዕራፍ 9። እስራኤልም ሁሉ በየትውልዳቸው ተቆጠሩ፣ እነሆም በእስራኤል ነገሥታት መጽሐፍ ተጽፈዋል። ይሁዳም ስለ ኃጢአታቸው ወደ ባቢሎን ተማረኩ። በአውራጃዎቻቸውና በከተሞቻቸው መጀመሪያ የተቀመጡ እስራኤልና ካህናት ሌዋውያንም ናታኒምም ነበሩ። ከይሁዳ ልጆችና ከብንያም ልጆች ከኤፍሬምና ከምናሴ ልጆች በኢየሩሳሌም ተቀመጡ። ከይሁዳ ልጅ ከፋሬስ ልጆች የባኒ ልጅ የአምሪ ልጅ የኦምሪ ልጅ የአሚሁድ ልጅ ኡታይ ደግሞ ተቀመጠ። ከሴሎናውያንም በኩሩ አሳያና ልጆቹ። ከዛራም ልጆች ይኡኤልና ወንድሞቻቸው 690። ከብንያምም ልጆች የሐስኑአ ልጅ የሆዳይዋ ልጅ የሜሱላም ልጅ ሰሉ። የይሮሃም ልጅ ብንያ። የሚክሪ ልጅ የኦዚ ልጅ ኤላ። የይብንያ ልጅ የራጉኤል ልጅ የሰፋጥያስ ልጅ ሜሱላም። በየትውልዳቸውም ወንድሞቻቸው 956 ነበሩ። እነዚህ ሰዎች ሁሉ የአባቶቻቸው ቤቶች አለቆች ነበሩ። ከካህናቱም ዮዳኤ፣ ዮአሪብ፣ ያኪን። የእግዚአብሔርም ቤት አለቃ የአኪጦብ ልጅ የመራዮት ልጅ የሳዶቅ ልጅ የሜሱላም ልጅ የኬልቅያስ ልጅ አዛርያስ። የመልኪያ ልጅ የጳስኮር ልጅ
የይሮሃም ልጅ አዳያ፣ የኢሜር ልጅ የምሺላሚት ልጅ የሜሱላም ልጅ የየህዜራ ልጅ የአዲኤል ልጅ መእሳይ። የአባቶቻቸውን ቤቶች አለቆች ወንድሞቻቸው 1760 ነበሩ። ለእግዚአብሔር ቤት ማገልገል ሥራ እጅግ ብልሃተኞች ሰዎች ነበሩ። ከሌዋውያንም የሜራሪ ልጆች የአሳቢያ ልጅ የአዝሪቃም ልጅ የአሱብ ልጅ ሸማያ፣ በቅበቃር፣ ኤሬስ፣ ጋላል፣ የአሳፍ ልጅ የዝክሪ ልጅ የሚካ ልጅ መታንያ፣ የኤዶታም ልጅ የጋላል ልጅ የሰሙስ ልጅ አብዲያ። በነጦፋውያንም መንደሮች የተቀመጠው የህልቃና ልጅ የአሳ ልጅ በራኪያ። በረኞችም ሰሎም፣ አቁብ፣ ጤልሞን፣ አሂማን ወንድሞቻቸውም ነበሩ። ሰሎምም አለቃ ነበረ፣ እስከ ዛሬም ድረስ በንጉሥ በር በምሥራቅ በኩል ነበሩ። ለሌዊ ልጆች ሰፈር በረኞች ነበሩ። የቆሬም ልጅ የአብያሳፍ ልጅ የቆሬ ልጅ ሰሎም ከአባቱም ቤት የነበሩ ወንድሞቹ ቆሬያውያን በማገልገል ሥራ ላይ ነበሩ። የድንኳኑንም መድረክ ይጠብቁ ነበር። አባቶቻቸውም የእግዚአብሔርን ሰፈር መግቢያ ጠብቀው ነበር። አስቀድሞም የአልዓዛር ልጅ ፊንሐስ አለቃቸው ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። የሜሱላም ልጅ ዘካርያስ የመገናኛው ድንኳን ደጅ በረኛ ነበረ። የመድረኩ በረኞች የሆኑ ዘንድ የተመረጡ እነዚህ ሁሉ 212 ነበሩ። ዳዊትና ነቢዩ ሳሙኤል በሥራቸው ያቆሟቸው እነዚህ በመንደሮቻቸው በየትውልዳቸው ተቈጠሩ። እነርሱና ልጆቻቸውም በእግዚአብሔር ቤት በድንኳኑ ደጆች ላይ ዘበኞች ነበሩ። በአራቱ ማዕዘኖች በምሥራቅ፣ በምዕራብ፣ በሰሜን፣ በደቡብ በረኞች ነበሩ። ወንድሞቻቸውም በመንደሮቻቸው ሆነው በየሰባት ቀን ከእነርሱ ጋር ሊሆኑ ከጊዜ ወደ ጊዜ ይገቡ ነበር። ከሌዋውያንም የነበሩ አራቱ የበረኞች አለቆች ዘወትር በሥራቸው ይቀመጡ ነበር፣ በእግዚአብሔርም ቤት ባሉ ጓዳዎችና ቤተ መዛግብት ላይ ነበሩ። የእግዚአብሔርንም ቤት የሚጠብቁ ጠዋት ጠዋትም ደጆቹን የሚከፍቱ እነርሱ ነበሩና በዚያ ያድሩ ነበር። ዕቃውም በቁጥር ይገባና ይወጣ ነበርና ከእነዚህ አንዳንዱ በማገልገያው ዕቃ ላይ ሹሞች ነበሩ። ከእነርሱም አንዳንዶቹ በመቅደሱ ዕቃ ሁሉ፣ በመልካሙም ዱቄት፣ በወይን ጠጁም፣ በዘይቱም፣ በዕጣኑም፣ በሽቱም ላይ ሹሞች ነበሩ። ከካህናቱም ልጆች አንዳንዶቹ የሽቱውን ቅባት ያጣፍጡ ነበር። የቆሪያዊውም የሰሎም በኩር ሌዋዊው ማቲትያ በምጣድ በሚጋገረው ነገር ላይ ሹም ነበረ። በየሰንበቱም ያዘጋጁ ዘንድ ከወንድሞቻቸው ከቀዓታውያን አንዳንዱ በገጹ ኅብስት ላይ ሹሞች ነበሩ። ከሌዋውያንም ወገን የአባቶቻቸው ቤቶች አለቆች የነበሩ መዘምራን እነዚህ ናቸው። ሥራቸውም ሌሊትና ቀን ነበረና ያለ ሌላ ሥራ በየጓዳቸው ይቀመጡ ነበር። እነዚህ ከሌዋውያን የአባቶቻቸው ቤቶች አለቆች በየትውልዳቸው አለቆች ነበሩ። እነዚህም በኢየሩሳሌም ይቀመጡ ነበር። የሚስቱ ስም መዓካ የነበረው የገባዖን አባት ይኤል፣ የበኩር ልጁም አብዶን፣ ዱር፣ ቂስ፣ በዓል፣ ኔር፣ ናዳብ፣ ጌዶር፣ አህዮ፣ ዛኩር፣ ሚቅሎት በገባዖን ይቀመጡ ነበር። ሚቅሎትም ሳምአን ወለደ። እነርሱም ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ይቀመጡ ነበር። ኔርም ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሚልኪሳን፣ አሚናዳብን፣ አስበዓልን ወለደ። የዮናታንም ልጅ መሪ በዓል ነበረ። መሪ በዓልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሪያ፣ አካዝ ነበሩ። አካዝም የእራን ወለደ። የእራም አሌሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንአን ወለደ። ልጁም ረፋያ ነበረ። ልጁ ኤሊአሳ፣ ልጁ ኤሴል። ለኤሴልም 6 ልጆች ነበሩት። ስማቸውም ይህ ነበረ፣ አዝሪቃም፣ ቦክሩ፣ እስማኤል፣ ሻአሪያ፣ አብድዩ፣
ሐናን። እነዚህ የኤሴር ልጆች ነበሩ። ምዕራፍ 10 ፍልስጤማውያንም ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጤማውያን ፊት ሸሹ፣ ተወግተውም በጊልቦአ ተራራ ላይ ወደቁ። ፍልስጤማውያንም ሳኦልንና ልጆቹን በእግር በእግራቸው ተከትለው አባረሯቸው። ፍልስጤማውያንም የሳኦልን ልጆች ዮናታንንና አሚናዳብን ሜልኪሳንም ገደሉ። ሰልፍም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት፣ ከቀስተኞቹም የተነሣ ተጨነቀ። ሳኦልም ጋሻ ጃግሬውን፣ እነዚህ ቈላፋን መጥተው እንዳይዘብቱብኝ ሰይፍህን መዝዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እምቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦል እንደ ሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወድቆ ሞተ። ሳኦልና ሦስቱም ልጆቹ የቤቱም ሰዎች ሁሉ በአንድ ላይ ሞቱ። በሸለቆውም የነበሩት የእስራኤል ሰዎች ሁሉ እንደ ሸሹ፣ ሳኦልና ልጆቹም እንደ ሞቱ ባዩ ጊዜ ከተሞቻቸውን ለቀው ሸሹ። ፍልስጤማውያንም መጥተው ተቀመጡባቸው። በነጋውም ፍልስጤማውያን የሞቱትን ለመግፈፍ በመጡ ጊዜ ሳኦልንና ልጆቹን በጊልቦአ ተራራ ላይ ወድቀው አገኟቸው። ገፈፉትም፣ ራሱንና መሣሪያውንም አንስተው ለጣዖቶቻቸውና ለሕዝቡ የምሥራች ይወስዱ ዘንድ ወደ ፍልስጤማውያን አገር ዙሪያ ሰደዱ። መሣሪያውንም በአምላኮቻቸው ቤት ውስጥ አኖሩ፣ ራሱንም በዳጎን ቤት ውስጥ ቸነከሩት። የኢያቢስ ገለዓድም ሰዎች ሁሉ ፍልስጤማውያን በሳኦል ላይ ያደረጉትን ሁሉ በሰሙ ጊዜ ጽኑዓን ሰዎች ሁሉ ተነሥተው የሳኦልን ሬሳ የልጆቹንም ሬሳ ወሰዱ፣ ወደ ኢያቢስም አመጧቸው። በኢያቢስም ካለው ከትልቁ ዛፍ በታች አጥንቶቻቸውን ቀበሩ፣ 7 ቀንም ጾሙ። እንዲሁ ሳኦል በእግዚአብሔር ላይ ስላደረገው ኀጢአት የእግዚአብሔርንም ቃል ስላልጠበቀ ሞተ። ደግሞም መናፍስት ጠሪ ስለጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው፣ መንግሥቱንም ወደ እሴይ ልጅ ወደ ዳዊት አሳለፈው። ምዕራፍ 11 እስራኤልም ሁሉ በኬብሮን ወደ ዳዊት ተሰብስበው፣ እነሆ እኛ የአጥንት ፍላጭ የሥጋ ቁራጭ ነን፣ አስቀድሞ ሳኦል ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበር። አምላክህ እግዚአብሔርም ሕዝቤን እስራኤልን አንተ ትጠብቃለህ፣ በሕዝቤም በእስራኤል ላይ አለቃ ትሆናለህ ብሎ ነበር አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሡ ወደ ኬብሮን መጡ። ዳዊትም በኬብሮን በእግዚአብሔር ፊት ቃል ኪዳን ከእነርሱ ጋር አደረገ። በሳሙኤልም እጅ እንደ ተናገረው እንደ እግዚአብሔር ቃል በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊትም እስራኤልም ሁሉ ኢያቡስ ወደምትባል ወደ ኢየሩሳሌም ሄዱ። በአገሩም የተቀመጡ ኢያቡሳውያን በዚያ ነበሩ። በኢያቡስም የተቀመጡ ዳዊትን ወደዚህ አትገባም አሉት። ዳዊት ግን አምባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። ዳዊትም ኢያቡሳውያንን አስቀድሞ የሚመታ ሰው አለቃና መኮንን ይሆናል አለ። የጽሩያም ልጅ ኢዮአብ አስቀድሞ ወጣ፣ አለቃም ሆነ። ዳዊትም በአምባይቱ ውስጥ ተቀመጠ። ስለዚህም የዳዊት ከተማ ብለው ጠሯት። ከሚሎም ጀምሮ በዙሪያው ከተማ ሠራ። ኢዮአብም የቀረውን ከተማ አበጀ። ዳዊትም የሠራዊት ጌታ እግዚአብሔር ከእርሱ ጋር ነበረና እየበረታ ሄደ። ለዳዊትም የነበሩት የኃያላን አለቆች እነዚህ ናቸው። ስለ እስራኤል እንደ ተናገረው እንደ እግዚአብሔር ቃል ያነግሡት ዘንድ ከእስራኤል ሁሉ ጋር በመንግሥቱ ላይ አጸኑት። የዳዊትም ኃያላን ቁጥር ይህ ነበረ። የሰላሳው አለቃ የሐክሞናዊው ልጅ ያሾብአም ነበረ። እርሱ ጦሩን አንስቶ 300 ሰው በአንድ ጊዜ ገደለ። ከእርሱም በኋላ በሦስቱ ኃያላን መካከል የነበረ
የአሁሃዊው የዱዲ ልጅ አልአዛር ነበረ። እርሱ ከዳዊት ጋር በፈስደሚም ነበረ። በዚያም ገብስ በሞላበት እርሻ ውስጥ ፍልስጤማውያን ለሰልፍ ተሰብስበው ነበር። ሕዝቡም ከፍልስጤማውያን ፊት ሸሹ። በእርሻውም መካከል ቆመው ጠበቁት፣ ፍልስጤማውያንንም ገደሉ። እግዚአብሔርም በታላቅ ማዳን አዳናቸው። ከሰላሳውም አለቆች ሦስቱ ወርደው ዳዊት ወዳለበት ወደ አለቱ ወደ አዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያም ጊዜ ዳዊት በምሽጉ ውስጥ ነበረ፣ የፍልስጤማውያንም ጭፍራ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ይሰጠኛል ብሎ ተመኘ። እነዚህም ሦስቱ የፍልስጤማውያንን ሰራዊት ቀደው ሄዱ፣ በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም፣ ነገር ግን ለእግዚአብሔር አፍስሶ ይህን አደርግ ዘንድ አምላኬ ይከልክለኝ፣ በነፍሳቸው የደፈሩትን የእነዚህን ሰዎች ደም እጠጣለሁን? በነፍሳቸው አምጥተውታል አለ። ስለዚህም ይጠጣ ዘንድ አልወደደም። ሦስቱም ኃያላን ያደረጉት ይህ ነው። የኢዮአብም ወንድም አቢሳ የሦስቱ አለቃ ነበረ። ጦሩንም በሦስት መቶ ላይ አንስቶ ገደላቸው። በሦስቱም መካከል ስሙ የተጠራ ነበረ። በሁለተኛውም ተራ በሆኑት በሦስቱ መካከል የከበረ ነበረ፣ አለቃቸውም ሆነ። ነገር ግን ወደ ፊተኞቹ ወደ ሦስቱ አልደረሰም። በቀብስኤልም የነበረው ታላቅ ሥራ ያደረገው የጽኑዕ ሰው የዮዳሄ ልጅ በናያስ የሞዓባዊን የአሪኤልን ሁለቱን ልጆች ገደለ። በአመዳይም ወራት ወርዶ በጉድጓድ ውስጥ አንበሳ ገደለ። ቁመቱም አምስት ክንድ የነበረውን ረጅሙን ግብፃዊውን ሰው ገደለ። በግብፃዊውም እጅ የሸማኔ መጠቅለያ የመሰለ ጦር ነበረ። እርሱ ግን በትር ይዞ ወደ እርሱ ወረደ፣ ከግብፃዊውም እጅ ጦሩን ነቅሎ በገዛ ጦሩ ገደለው። የዮዳሄ ልጅ በናያስ ያደረገው ይህ ነው። ስሙም በሦስቱ ኃያላን መካከል የተጠራ ነበረ። እነሆ ከሰላሳው ይልቅ የከበረ ነበረ፣ ነገር ግን ወደ ፊተኞቹ ወደ ሦስቱ አልደረሰም። ዳዊትም በዘበኞቹ ላይ ሾመው። ደግሞም በጭፍሮች ዘንድ የነበሩት ኃያላን እነዚህ ናቸው። የኢዮአብ ወንድም አሳሄል፣ የቤተልሔሙ ሰው የዱዲ ልጅ ኤልያናን፣ ሐሮራዊው ሳሞት፣ ፈሎናዊው ሴሌስ፣ የቴቁሄ ሰው የኢስካ ልጅ ኢራስ፣ አናቶታዊው አቢኤዜር፣ ኩሳታዊው ሴቤካይ፣ አሆሃዊው ኤላይ፣ ነጦፋዊው ኖኤሬ፣ የነጦፋዊው የበዓና ልጅ ሄሌድ፣ ከብንያም ወገን ከጊብዓ የሪባይ ልጅ ኤታይ፣ ጲርዓቶናዊው በናያስ፣ የገዓስ ወንዝ ሰው ኡሪ፣ አረባዊው አቢኤል፣ ባህሩማዊው አዝሞት፣ ሰአልቦናዊው ኤልያህባ፣ የጊዞናዊው የአሳን ልጆች፣ የሐራራዊው የሻጌ ልጅ ዮናታን፣ የአሮዳዊው የአራር ልጅ አምናን፣ የኡር ልጅ ኤሊፋል፣ ምኬራታዊው ኦፌር፣ ፍሎናዊው አኪያ፣ ቀርሜሎሳዊው ሐጽሮ፣ የኤዝባይ ልጅ ነዕራይ፣ የናታንም ወንድም ኢዮኤል፣ የሐግሪ ልጅ ሚብሃር፣ አሞናዊው ጼሌቅ፣ የጽሩያ ልጅ የኢዮአብ ጋሻ ጃግሬ ቤሮታዊው ነሐራይ፣ ይትራዊው ኢራስ፣ ይትራዊው ጋሬብ፣ ኬጢያዊው ኦሪዮ፣ የአህላይ ልጅ ዛባድ፣ የሮቤላዊው የሺዛ ልጅ አዲና፣ እርሱ የሮቤላውያን አለቃ ነበረ። ከእርሱም ጋር ሰላሳ ሰዎች ነበሩ። የማዕካ ልጅ ሐናን፣ ሚትናዊው ኢዮሳፍጥ፣ አስታሮታዊው ኦዚያ፣ የአሮኤራዊው የኮታም ልጆች ሻማና ይኢኤል፣ የሺምሪ ልጅ ይዲኤል፣ ወንድሙም ቲዳዊው ዮሃ፣ መሐዋዊው ኤሊኤል፣ ይሪባይ፣ ዮሻውያ፣ የኤልናአም ልጆች ሞዓባዊው ይትማ፣ ኤሊኤል፣ ኦቤድ፣ ምጾባዊው የእሲኤል።
ምዕራፍ 12 በጺቅላግም ከቂስ ልጅ ከሳኦል በተሸሸገ ጊዜ ወደ ዳዊት የመጡ እነዚህ ናቸው። በሰልፍም ባገዙት ኃያላን መካከል ነበሩ፣ ቀስተኞችም ነበሩ። በቀኝና በግራም እጃቸው ድንጋይ ሊወነጭፉ ፍላጻም ሊወረውሩ ይችሉ ነበር። ከብንያም ወገን የሳኦል ወንድሞች ነበሩ። አለቃቸው አሂኤዝር ነበረ። ከእርሱም በኋላ ኢዮአስ፣ የጊብአዊው የሸማአ ልጆች ይዝኤል፣ ፋሌጥ፣ የአዝሞት ልጆች በራኪያ፣ አናቶታዊው ኢዩ፣ ገባዖናዊው ሰማያስ፣ እርሱ በሰላሳው መካከልና በሰላሳው ላይ ኃያል ሰው ነበረ። ኤርምያስ፣ የሕዚኤል፣ ዮሐናን፣ ገድሮታዊው ኢዮዛባት፣ ኤሉዛይ፣ ኢያሪሙት፣ በአልያ፣ ሰማራያ፣ ሐሩፋዊው ሰፋጥያስ፣ ቆሪያውያን ሕልቃና፣ ይሽያ፣ አዝርኤል፣ ዮዛር፣ ያሾብአም፣ የጌዶር ሰው የይሮሃም ልጆች ዮኤላ፣ ዝባድያ። ዳዊትም በምድረ በዳ ውስጥ ባለችው በአምባይቱ ሳለ ከጋድ ወገን የሆኑ እነዚህ ጋሻና ጦር የሚይዙ ጽኑዓን ኃያላን ሰልፈኞች ወደ እርሱ ተጠጉ። ፊታቸውም እንደ አንበሳ ፊት ነበረ፣ በተራራም ላይ እንደሚዘል ሚዳቋ ፈጣኖች ነበሩ። አለቃው ኤጼር፣ ሁለተኛው አብድዩ፣ ሦስተኛው ኤልያብ፣ አራተኛው መስመና፣ አምስተኛው ኤርምያስ፣ ስድስተኛው አታይ፣ ሰባተኛው ኤልኤል፣ ስምንተኛው ዮሐናን፣ ዘጠኛው ኤልዛባድ፣ አስረኛው ኤርምያስ፣ አስራ አንደኛው መክበናይ። እነዚህ የጋድ ልጆች የጭፍራ አለቆች ነበሩ። ከእነርሱም ታናሹ ከመቶ ታላቁ ከሺህ ይመዛዘኑ ነበር። በመጀመሪያው ወር ዮርዳኖስ ከዳር እስከ ዳር ሞልቶ በነበረ ጊዜ የተሻገሩት እነዚህ ናቸው። በሸለቆውም ውስጥ በምሥራቅና በምዕራብ በኩል የተቀመጡትን ሁሉ አባረሩ። ዳዊትም ወደ ነበረባት ወደ አምባይቱ ከብንያምና ከይሁዳ ወገን ሰዎች መጡ። ዳዊትም ሊገናኛቸው ወጥቶ፣ ትረዱኝ ዘንድ በሰላም ወደ እኔ መጥታችሁ እንደሆነ ልቤ ከእናንተ ጋር አንድ ይሆናል። ለጠላቶቼ አሳልፋችሁ ልትሰጡኝ መጥታችሁ እንደሆነ ግን በእጄ ዓመፅ የለብኝምና የአባቶቻችን አምላክ ይመልከተው ይፍረደውም አላቸው። መንፈስም በሰላሳው አለቃ በአማሳይ ላይ መጣ። እርሱም ዳዊት ሆይ እኛ ያንተ ነን፣ የእሴይ ልጅ ሆይ እኛ ካንተ ጋር ነን፣ አምላክህ ይረዳሃልና ሰላም ሰላም ላንተ ይሁን፣ ለሚረዱህም ሰላም ይሁን አለ። ዳዊትም ተቀበላቸው፣ የጭፍራም አለቆች አደረጋቸው። ዳዊትም ከፍልስጤማውያን ጋር ሳኦልን ሊወጋ በመጣ ጊዜ ከምናሴ ወገን ሰዎች ወደ ዳዊት ከዱ። የፍልስጤማውያን አለቆች ግን በራሳችን ላይ ጉዳት አድርጎ ወደ ጌታው ወደ ሳኦል ይመለሳል ሲሉ ተማክረው ሰደውታልና እነርሱ አልረዷቸውም። ወደ ጺቅላግም ሲሄድ ከምናሴ ወገን የምናሴ ሻለቆች የነበሩ አድና፣ ዮዛባት፣ ይዲኤል፣ ሚካኤል፣ ዮዛባት፣ ኤሊሁ፣ ጺልታይ ወደ እርሱ ከዱ። ሁሉም ጽኑዓን ኃያላንና በሰራዊቱ ላይ አለቆች ነበሩና በአደጋ ጣዮቹ ላይ ዳዊትን አገዙት። እንደ እግዚአብሔርም ሰራዊት ታላቅ ሰራዊት እስኪሆን ድረስ ዳዊትን ለመርዳት ዕለት ዕለት ይመጡ ነበር። እንደ እግዚአብሔርም ቃል የሳኦልን መንግሥት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ወደ ዳዊት የመጡት የሰራዊቱ አለቆች ቁጥር ይህ ነው። ጋሻና ጦር ተሸክመው ለሰልፍ የተዘጋጁ የይሁዳ ልጆች 6,800 ነበሩ። ለሰልፍ ጽኑዓን ኃያላን ሰዎች የነበሩ የስምዖን ልጆች 7,100 ነበሩ። የሌዊ ልጆች 4,600 ነበሩ። የአሮንም ቤት አለቃ ዮዳሄ ነበረ፣ ከእርሱም ጋር 3,700 ነበሩ። ከእርሱም ጋር ጽኑ ኃያል ጎልማሳ ሳዶቅ ነበረ፣ ከአባቱም ቤት 22 አለቆች ነበሩ። የሳኦልም ወንድሞች ከሆኑ ከብንያም ልጆች የሚበልጠው ክፍል እስከዚያ ዘመን ድረስ የሳኦልን ቤት ይከተል ነበርና
ከነርሱ ዘንድ የመጡ 3000 ነበሩ። ጽኑዓን ሃያላን የሆኑ በአባቶቻቸውም ቤት የታወቁ የኤፍሬም ልጆች 20,800 ነበሩ። በየስማቸውም የተጻፉ ዳዊትን ያነግሱት ዘንድ የመጡ የምናሴ ነገድ እኩሌታ 18,000 ነበሩ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር። በጭፍራውም ውስጥ የወጡ ለሰልፍም የተዘጋጁ የማያመነቱ መሳሪያም ሁሉ የያዙ የዛብሎን ሰዎች 50,000 ነበሩ። የንፍታሌምም አለቆች 1,000 ነበሩ። ከእነርሱም ጋር ጋሻና ጦር የሚይዙ 37,000 ነበሩ። ለሰልፍም የተዘጋጁ የዳን ሰዎች 28,600 ነበሩ። በጭፍራውም ውስጥ የሚወጡ ለሰልፍም የተዘጋጁ የአሴር ሰዎች 40,000 ነበሩ። በዮርዳኖስም ማዶ ካሉ ከሮቤልና ከጋድ ሰዎች ከምናሴም ነገድ እኩሌታ መሳሪያን ሁሉ ይዘው የመጡ 120,000 ነበሩ። እነዚህ ሁሉ ዳዊትን በእስራኤል ሁሉ ላይ ያነግሡት ዘንድ አርበኞችና ሰልፈኞች እየሆኑ በፍጹም ልባቸው ወደ ኬብሮን መጡ። ደግሞም ከእስራኤል የቀሩት ሁሉ ዳዊትን ያነግሡት ዘንድ አንድ ልብ ነበሩ። ወንድሞቻቸውም አዘጋጅተውላቸው ነበርና እየበሉና እየጠጡ በዚያ ከዳዊት ጋር 3 ቀን ተቀመጡ። ደግሞም በእስራኤል ዘንድ ደስታ ሆኖአልና እስከ ይሳኮርና እስከ ዛብሎን እስከ ንፍታሌምም ድረስ ለእርሱ አቅራቢያ የነበሩ በአህያና በግመል በበቅሎና በበሬ ላይ እንጀራና ዱቄት የበለስ ጥፍጥፍና የዘቢብ ዘለላ የወይንም ጠጅ ዘይትም በሬዎችንና በጎችንም በብዙ አድርገው ያመጡ ነበር። ምዕራፍ 13 ዳዊትም ከሻለቆችና ከመቶ አለቆች ካለቆቹም ሁሉ ጋር ተማከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ ከአምላካችን ከእግዚአብሔርም ወጥቶ እንደሆነ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸውና በመሰምሪያዎቻቸውም ለሚቀመጡ ካህናትና ሌዋውያን ወደ እኛ ይሰበሰቡ ዘንድ እንላክ። በሳኦልም ዘመን አልፈለግነውምና የአምላካችንን ታቦት ወደ እኛ እንመልስ አላቸው። ነገሩም በሕዝቡ ሁሉ ዐይን ዘንድ ቅን ነበረና ጉባኤው ሁሉ እንዲሁ እናደርጋለን አሉ። የእግዚአብሔርንም ታቦት ከቂርያቲ አሪም ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ ከሺሆር ጀምሮ እስከ ሐማት መግቢያ ድረስ ሰበሰበ። ዳዊትም እስራኤልም ሁሉ በኪሩቤል ላይ የተቀመጠውን ስሙም በእርሱ የተጠራውን የአምላክን የእግዚአብሔርን ታቦት ከዚያ ያወጡ ዘንድ በይሁዳ ወዳለችው ቂርያቲ አሪም ወደ ተባለች ወደ በዓላ ሄዱ። የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኑት፣ ከአሚናዳብም ቤት አመጡት። ኦዛና አሂዮም ሰረገላውን ይነዱ ነበር። ዳዊትና እስራኤል ሁሉ በቅኔና በበገና በመሰንቆና በከበሮ በጸናጽልና በመለከት በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ወደ ኪዶንም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበርና ታቦቱን ሊይዝ ኦዛ እጁን ዘረጋ። የእግዚአብሔርም ቁጣ በኦዛ ላይ ነደደ፣ እጁንም ወደ ታቦቱ ስለ ዘረጋ ቀሰፈው፣ በዚያም በእግዚአብሔር ፊት ሞተ። እግዚአብሔርም ኦዛን ስለ ቀሰፈው ዳዊት አዘነ። እስከ ዛሬም ድረስ የዚያን ስፍራ ስም የኦዛ ስብራት ብሎ ጠራው። በዚያም ቀን ዳዊት የእግዚአብሔርን ታቦት ወደ እኔ እንዴት አመጣለሁ ብሎ እግዚአብሔርን ፈራ። ዳዊትም ታቦቱን ወደ ጌት ሰው ወደ አቢዳራ ቤት አሳለፈው እንጂ ወደ እርሱ ወደ ዳዊት ከተማ አላመጣውም። የእግዚአብሔርም ታቦት በአቢዳራ ቤተሰብ ዘንድ በቤቱ ውስጥ 3 ወር ተቀመጠ። እግዚአብሔርም የአቢዳራን ቤትና ያለውን ሁሉ ባረከ።
ምዕራፍ 14 የጢሮስም ንጉሥ ኪራም ቤት ይሰሩለት ዘንድ መልእክተኞችን የዝግባ እንጨትንም ጠራቢዎችንም አናጢዎችንም ወደ ዳዊት ላከ። ስለ ሕዝቡም ስለ እስራኤል መንግሥቱ ከፍ ብሏልና እግዚአብሔር በእስራኤል ላይ ንጉሥ አድርጎ እንዳጸናው ዳዊት አወቀ። ዳዊትም በኢየሩሳሌም ሚስቶችን ጨምሮ ሌሎችን ወንዶችንና ሴቶችን ልጆች ወለደ። በኢየሩሳሌምም የወለዳቸው የልጆቹ ስም ይህ ነው፦ ሳሞስ፣ ሶባብ፣ ናታን፣ ሰሎሞን፣ ኢያቤሃር፣ ኤሊሱኤ፣ ኤሊፋላት፣ ኖጋ፣ ናፌቅ፣ ያፊያ፣ ኤሊሳማ፣ ኤሊዳሄ፣ ኤሊፋላት። ፍልስጤማውያንም ዳዊት በእስራኤል ሁሉ ላይ ንጉሥ ሆኖ እንደ ተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ሊጋጠማቸው ወጣ። ፍልስጤማውያንም መጥተው በራፋይም ሸለቆ አደጋ ጣሉ። ዳዊትም ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። እግዚአብሔርም በእጅህ አሳልፌ እሰጣቸዋለሁና ውጣ አለው። ወደ በዓል ፐራሲምም ወጡ። በዚያም ዳዊት መታቸው። ዳዊትም ውሃ እንዲያፈርስ እግዚአብሔር ጠላቶቼን በእጅ ያፈረሳቸው አለ። ስለዚህም የዚያን ስፍራ ስም በዓል ፐራሲም ብለው ጠሩት። አማልክቶቻቸውንም በዚያ ተዉ። ዳዊትም አዘዘ፣ በእሳትም አቃጠሏቸው። ፍልስጤማውያንም ደግሞ በሸለቆው አደጋ ጣሉ። ዳዊትም እንደገና እግዚአብሔርን ጠየቀ። እግዚአብሔርም ከእነርሱ ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ ወደ እነርሱ አትውጣ። በሾላውም ዛፍ ራስ ውስጥ የሽውሽውታ ድምፅ ስትሰማ የፍልስጤማውያንን ጭፍራ ሊመታ እግዚአብሔር በፊትህ ይወጣልና በዚያን ጊዜ ወደ ሰልፍ ውጣ አለው። ዳዊትም እግዚአብሔር እንዳዘዘው አደረገ። ከገባዖንም ጀምሮ እስከ ጌዝር ድረስ የፍልስጤማውያንን ጭፍራ መቱት። የዳዊትም ዝና በያገሩ ሁሉ ወጣ። መፈራቱንም እግዚአብሔር በአሕዛብ ሁሉ ዘንድ አደረገው። ምዕራፍ 15 ዳዊትም በከተማው ላይ ለራሱ ቤቶችን ሠራ፣ ለእግዚአብሔርም ታቦት ስፍራ አዘጋጀ፣ ድንኳንም ተከለለት። በዚያን ጊዜም ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለሙም ያገለግሉት ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ። ዳዊትም ወዳዘጋጀለት ስፍራ የእግዚአብሔርን ታቦት ያመጣ ዘንድ እስራኤልን ሁሉ ወደ ኢየሩሳሌም ሰበሰበ። ዳዊትም የአሮንን ልጆችና ሌዋውያንን ሰበሰበ። ከቀዓት ልጆች አለቃው ኡርኤል፣ ወንድሞቹም 120። ከሜራሪ ልጆች አለቃው አሳያ፣ ወንድሞቹም 220። ከጌድሶን ልጆች አለቃው ኢዮኤል፣ ወንድሞቹም 130። ከኤሊጻፋን ልጆች አለቃው ሻማያ፣ ወንድሞቹም 200። ከኬብሮን ልጆች አለቃው ኤሊኤል፣ ወንድሞቹም 80። ከኡዝኤል ልጆች አለቃው አሚናዳብ፣ ወንድሞቹም 112። ዳዊትም ካህናቱን ሳዶቅንና አብያታርን ሌዋውያንንም ኡርኤልን፣ አሳያን፣ ኢዮኤልን፣ ሸማያን፣ ኤሊኤልን፣ አሚናዳብንም ጠርቶ እናንተ የሌዋውያን አባቶች ቤቶች አለቆች ናችሁ፣ ወዳዘጋጀሁለት ስፍራ የእስራኤልን አምላክ የእግዚአብሔርን ታቦት ታመጡ ዘንድ እናንተና ወንድሞቻችሁ ተቀደሱ። ቀድሞም አልተሸከማችሁምና እንደ ሥርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አላቸው። የእስራኤልንም አምላክ የእግዚአብሔርን ታቦት ያመጡ ዘንድ ካህናቱና ሌዋውያኑ ተቀደሱ። ሙሴም እንዳዘዘው እንደ እግዚአብሔር ቃል የሌዋውያን ልጆች የእግዚአብሔርን ታቦት በትከሻቸው ላይ በመሎጊያዎቹ ተሸከሙ። ዳዊትም በዜማ ዕቃ በመሰንቆና በበገና በጸናጽልም እንዲያዜሙ ድምፃቸውንም በደስታ ከፍ እንዲያደርጉ መዘምራኑን ወንድሞቻቸውን ይሾሙ ዘንድ ለሌዋውያን አለቆች ተናገረ። ሌዋውያኑም የኢዮኤልን ልጅ ኤማንን፣ ከወንድሞቹም የበራኪያን ልጅ አሳፍን፣ ከወንድሞቻቸውም ከሜራሪ ልጆች የቂሳን ልጅ ኤታንን፣
ከነርሱም ጋር በሁለተኛው ተራ የሆኑትን ወንድሞቻቸውን ዘካርያስን፣ ቤንን፣ ያዝኤልን፣ ሰሚራሞትን፣ ይሂኤልን፣ ኡኒን፣ ኤልያብን፣ በናያስን፣ መእስያን፣ መቲትያን፣ ኤሊፍሌሁን፣ ሚቅንያን፣ በረኞችንም ኦቤድ ኤዶምንና ይኤልን አቆሙ። መዘምራንም ኤማንና አሳፍ፣ ኤታንም በናስ ጸናጽል ከፍ አድርገው ያሰሙ ነበር። ዘካርያስ፣ አዚኤል፣ ሰሚራሞት፣ ይሂኤል፣ ኡኒ፣ ኤልያብ፣ መእስያ፣ በናያስ በመሰንቆ ምስጢር ነገር ያዜሙ ነበር። መቲትያ፣ ኤሊፍሌሁ፣ ሚቅንያ፣ ኦቤድ ኤዶም፣ ይኢኤል፣ አዛዚያ ስምንት አውታር ባለው በገና ይዘምሩ ነበር። የሌዋውያኑም አለቃ ክናንያ በዜማ ላይ ተሾሞ ነበር። ብልሃተኛ ነበረና ዜማ ያስተምራቸው ነበር። በራኪያና ሕልቃናም ለታቦቱ በረኞች ነበሩ። ካህናቱም ሰበንያ፣ ኢዮሳፍጥ፣ ናትናኤል፣ አማሳይ፣ ዘካርያስ፣ በናያስ፣ አልዓዛር በእግዚአብሔር ታቦት ፊት መለከት ይነፉ ነበር። ኦቤድ ኤዶምና ይህያም ለታቦቱ በረኞች ነበሩ። ዳዊትም የእስራኤልም ሽማግሌዎች የሻለቆችም የእግዚአብሔርን የቃል ኪዳኑን ታቦት ከአቢዳራ ቤት በደስታ ያመጡ ዘንድ ሄዱ። የእግዚአብሔርንም ቃል ኪዳን ታቦት የተሸከሙትን ሌዋውያንን እግዚአብሔር በረዳቸው ጊዜ ሰባት በሬዎችና ሰባት አውራ በጎች ሰዉ። ዳዊትም ታቦቱንም የተሸከሙ ሌዋውያን ሁሉ፣ መዘምራኑም፣ የመዘምራኑም አለቃ ከናንያ የጥሩ በፍታ ቀሚስ ለብሰው ነበር። ዳዊትም የበፍታ ኤፉድ ነበረው። እንዲሁ እስራኤል ሁሉ ሆ እያሉ ቀንደ መለከትና እምቢልታ እየነፉ ጸናጽልና መሰንቆም በገናም እየመቱ የእግዚአብሔርን የቃል ኪዳን ታቦት አመጡ። የእግዚአብሔርም ቃል ኪዳን ታቦት ወደ ዳዊት ከተማ በደረሰ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት ሲዘፍንና ሲጫወት አይታ በልቧ ናቀችው። ምዕራፍ 16 የእግዚአብሔርንም ታቦት ይዘው ገቡ። ዳዊትም በተከለለት ድንኳን ውስጥ አኖሩት። የሚቃጠለውን መሥዋዕትና የደህንነቱን መሥዋዕትም በእግዚአብሔር ፊት አቀረቡ። ዳዊትም የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ማቅረብ በፈጸመ ጊዜ በእግዚአብሔር ስም ሕዝቡን ባረከ። ለእስራኤልም ለወንዱም ለሴቱም ለእያንዳንዱ አንዳንድ እንጀራ፣ አንዳንድም ቁራጭ ሥጋ፣ አንዳንድም የዘቢብ ጥፍጥፍ አካፈለ። በእግዚአብሔርም ታቦት ፊት ያገለግሉ ዘንድ የእስራኤልንም አምላክ እግዚአብሔርን ይወድሱት ዘንድ ያመሰግኑትና ያከብሩትም ዘንድ ከሌዋውያን ወገን አቆመ። አለቃው አሳፍ ነበረ። ከእርሱም በኋላ ዘካርያስ፣ ይኢኤል፣ ሰሚራሞት፣ ይህኤል፣ መቲትያ፣ ኤልያብ፣ በናያስ፣ ኦቤድ ኤዶም፣ ይኢኤል በመሰንቆና በበገና አሳፍም በጸናጽል ይዘምሩ ነበር። ካህናቱም በናያስና የሕዚኤል በእግዚአብሔር ቃል ኪዳን ታቦት ፊት ሁል ጊዜ መለከት ይነፉ ነበር። በዚያም ቀን ዳዊት በአሳፍና በወንድሞቹ እጅ እግዚአብሔርን እንዲያመሰግኑ አስቀድሞ ትእዛዝን ሰጠ። እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ፣ በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ባሪያዎቹ የእስራኤል ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ የሠራትን ድንቅ አስቡ፣ ታምራቱንም የአፉንም ፍርድ። እርሱ እግዚአብሔር አምላካችን ነው፣ ፍርዱ በምድር ሁሉ ነው። ቃል ኪዳኑ ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ፣ ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ሥርዓት እንዲሆን ለእስራኤልም የዘላለምን ኪዳን እንዲሆን አጸና። እንዲህም አለ፣ ለአንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ። ይህም የሆነው እነርሱ በቁጥር ጥቂቶች ሰዎች፣ እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከሕዝብ ወደ ሕዝብ ከመንግሥትም ወደ ሌላ ሕዝብ አለፉ። የቀባኋቸውን አትዳስሱ፣
በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገሥታትን ገሠጸ። ምድር ሁሉ እግዚአብሔርን አመስግኑ፣ ዕለት ዕለት ማዳኑን አውሩ። ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና በአማልክትም ሁሉ ላይ የተፈራ ነው። የአሕዛብ አማልክት ሁሉ ጣዖታት ናቸው፣ እግዚአብሔር ግን ሰማያትን ሠራ። ክብርና ግርማ በፊቱ ኃይልና ደስታ በስፍራው ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ኃይልን ለእግዚአብሔር አምጡ። ለስሙ የሚገባ ክብርን ለእግዚአብሔር አምጡ። ቁርባንን ይዛችሁ በፊቱ ግቡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ትነዋወጥ፣ ዓለሙም እንዳይናወጥ ጸንቷል። ሰማያት ደስ ይበላቸው፣ ምድርም ሐሴትን ታድርግ፣ በአሕዛብም መካከል እግዚአብሔር ነገሠ በሉ። ባሕርና ሞላዋ ትናወጥ፣ በረሃ በርሷም ያሉ ሁሉ ሐሴትን ያድርጉ። በምድር ሊፈርድ ይመጣልና የዱር ዛፎች በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የመዳናችን አምላክ ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ ሰብስበህ ታደገን በሉ። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ። ሕዝቡም ሁሉ አሜን ይበሉ፣ እግዚአብሔርንም ያመስግኑ። እንዲሁም በየቀኑ እንደሚገባቸው በታቦቱ ፊት ዘወትር ያገለግሉ ዘንድ አሳፍንና ወንድሞቹን ኦቤድ ኤዶምንም 68ቱንም ወንድሞቻቸውን በዚያ በእግዚአብሔር ቃል ኪዳን ታቦት ፊት ተዋቸው። የኤዶታምም ልጅ ኦቤድ ኤዶምና ሆሳ በረኞች የሆኑ ዘንድ ተዋቸው። ካህኑን ሳዶቅንና ካህናቱን ወንድሞቹን በገባኦን በኮረብታው መስገጃ ባለው በእግዚአብሔር ማደሪያ ፊት አቆማቸው። ለእስራኤልም ባዘዘው በእግዚአብሔር ሕግ እንደ ተጻፈ ሁሉ ለሚቃጠለው መሥዋዕት በሚሆነው መሠዊያ ላይ የሚቃጠለውን መሥዋዕት ሁል ጊዜ ጠዋትና ማታ ለእግዚአብሔር ያቀርቡ ዘንድ ምሕረቱም ለዘላለም ነውና እግዚአብሔርን ያመሰግኑ ዘንድ ኤማንንና ኤዶታምን በስማቸውም የተጻፉትን ተመርጠው የቀሩትን ከእነርሱ ጋር አቆመ። ከእነርሱም ጋር ካህናቱ ከፍ አድርገው ለማሰማት መለከትና ጸናጽል ለእግዚአብሔርም መዝሙራት የዜማ ዕቃ ይዘው ነበር። የኤዶታምም ልጆች በረኞች ነበሩ። ሕዝቡ ሁሉ እያንዳንዱ ወደ ቤቱ ሄደ። ዳዊትም ቤቱን ይባርክ ዘንድ ተመለሰ። ምዕራፍ 17 እንዲህም ሆነ፣ ዳዊት በቤቱ በተቀመጠ ጊዜ ዳዊት ነቢዩ ናታንን፣ እነሆ እኔ ከዝግባ በተሠራ ቤት ተቀምጫለሁ፣ የእግዚአብሔርም ቃል ኪዳን ታቦት በመጋረጃዎች ውስጥ ተቀምጧል አለው። ናታንም ዳዊትን፣ እግዚአብሔር ካንተ ጋር ነውና በልብህ ያለውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፦ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እስራኤልን ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ ከድንኳን ወደ ድንኳን ከማደሪያም ወደ ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርሁምና የምኖርበትን ቤት አትሰራልኝም። ከእስራኤል ሁሉ ጋር ባለፍሁበት ስፍራ ሁሉ ስለምን ቤትን ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን ይጠብቅ ዘንድ ከእስራኤል ፈራጆች ላዘዝሁት ለአንዱ በውኑ ተናግሬአለሁን? አሁንም ባሪያዬን ዳዊትን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድሁህ፣ በሄድህበትም ሁሉ ካንተ ጋር ነበርሁ፣ ጠላቶችህንም ሁሉ ከፊትህ አጠፋሁ፣ በምድርም ላይ እንዳሉ እንደ ታላላቆች ስም ለአንተ ስም አደርጋለሁ፣ ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውማለሁ፣ በስፍራውም ይቀመጣል፣ ከዚያም በኋላ አይናወጥም፣
እንደ ቀድሞው ዘመንና በሕዝቤም በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ጠላቶችህንም ሁሉ አዋርዳቸዋለሁ። እግዚአብሔር ደግሞ ቤት እንዲሠራልህ ነግርሃለሁ። ወደ አባቶችህም ትሄድ ዘንድ ዕድሜህ በተፈጸመ ጊዜ ከልጆችህ የሚሆነውን ዘርህን ከአንተ በኋላ አስነሳለሁ፣ መንግሥቱንም አጸናለሁ። እርሱ ቤት ይሠራልኛል፣ ዙፋኑንም ለዘላለም አጸናለሁ። እኔም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ካንተ አስቀድሞ ከነበረው እንዳራቅሁ ምሕረቴን ከእርሱ አላርቅም። በቤቴና በመንግሥቴም ለዘላለም አቆመዋለሁ፣ ዙፋኑም ለዘላለም ይጸናል። እንደዚህ ነገር ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው። ንጉሡም ዳዊት ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ፦ አቤቱ አምላክ ሆይ፣ እስከዚህ ያደረስኸኝ እኔ ማን ነኝ? ቤቴስ ምንድር ነው? አምላክ ሆይ፣ ይህ በፊትህ ጥቂት ነበረ። አቤቱ አምላክ ሆይ፣ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገር። እንደ አንድ ባለ ማዕረግ ሰው ተመለከተኝ። አንተ ባሪያህን ታውቀዋለህና ለባሪያህ ስለ ተደረገው ክብር ዳዊት ጨምሮ የሚለው ምንድን ነው? አቤቱ ይህን ታላቅ ነገር ሁሉ ታስታውቀው ዘንድ ስለ ባሪያህ እንደ ልብህም ይህን ተአምራት ሁሉ አድርግሃል። አቤቱ እንዳንተ ያለ የለም፣ በጆሮአችንም እንደ ሰማን ሁሉ ካንተ በቀር አምላክ የለም። አንተ እግዚአብሔር ከግብፅ ካወጣኸው ከሕዝብህ ፊት አሕዛብን በማሳደድ በታላቅና በሚያስፈራ ነገር ለአንተ ስም ታደርግ ዘንድ ለአንተም ሕዝብ ትቤዥ ዘንድ እንደ ሄድህለት እንደ አንተ ሕዝብ እንደ እስራኤል ያለ በምድር ላይ ሌላ ሕዝብ አለን? ሕዝብህንም እስራኤልን ለዘላለም ሕዝብህ አደረግኸው። አንተም አቤቱ አምላክ ሆነኸዋል። አሁንም አቤቱ ስለ ባሪያህና ስለ ቤቱ የተናገርኸው ለዘላለም የጸና ይሁን፣ እንደ ተናገርህም አድርግ። የሰራዊት ጌታ እግዚአብሔር እርሱ የእስራኤል አምላክ ነው፣ በእውነት የእስራኤል አምላክ ነው ይባል ዘንድ ስምህ ለዘላለም ጽኑና ታላቅ ይሁን። የባሪያህም የዳዊት ቤት በፊትህ ጸንቷል። አምላኬ ሆይ ቤት እንድትሠራለት ለባሪያህ ገልጠሃልና ስለዚህ ባሪያህ ወደ አንተ ይጸልይ ዘንድ በልቡ ደፈረ። አሁንም አቤቱ አንተ አምላክ ነህ፣ ይህንም መልካም ነገር ለባሪያህ ተናግረሃል። አሁንም በፊትህ ለዘላለም ይኖር ዘንድ የባሪያህን ቤት እንድትባርክ ፈቅደሃል። አንተም አቤቱ ባርከኸዋል፣ ለዘላለምም ቡሩክ ይሆናል። ምዕራፍ 18 ከዚህም በኋላ ዳዊት ፍልስጤማውያንን መታ፣ አዋረዳቸውም። ከፍልስጤማውያንም እጅ ጌትንና መንደሮቿን ወሰደ። ሞዓብን መታ፣ ሞዓባውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። ዳዊትም በኤፍራጥስ ወንዝ አጠገብ የነበረውን ግዛት ለመያዝ በሄደ ጊዜ የሱባን ንጉሥ አድርአዛርን እስከ ሐማት ድረስ መታ። ዳዊትም ከእርሱ 1,000 ሰረገሎች፣ 7,000 ፈረሰኞች፣ 20,000 እግረኞች ወሰደ። ዳዊትም ለመቶ ሰረገሎች የሚሆኑትን ብቻ አስቀርቶ የሰረገሎቹን ፈረሶች ቋንጃ ቆረጠ። ከደማስቆም ሶርያውያን የሱባን ንጉሥ አድርአዛርን ሊረዱ በመጡ ጊዜ ዳዊት ከሶርያውያን 22,000 ሰዎችን ገደለ። ዳዊትም በደማስቆ ሶርያ ጭፍሮች አኖረ። ሶርያውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። እግዚአብሔርም ዳዊት በሄደበት ሁሉ ድል ይሰጠው ነበር። ዳዊትም ለአድርአዛር ባሪያዎች የነበሩትን የወርቅ ጋሻዎች ወሰደ፣ ወደ ኢየሩሳሌምም ይዟቸው መጣ። ከአድርአዛርም ከተሞች ከጢብሃትና ከኩን ዳዊት እጅግ ብዙ ናስ ወሰደ። ከዚህም ሰሎሞን የናሱን ኩሬና አምዶች የናሱንም ዕቃ ሠራ። የሐማትም ንጉሥ ቶኡ ዳዊት የሱባን ንጉሥ የአድርአዛርን ጭፍራ ሁሉ እንደ መታ ሰማ። ቶኡም ከአድርአዛር ጋር ሁል ጊዜ ይዋጋ ነበርና ዳዊት አድርአዛርን ወግቶ ስለ መታው ደህንነቱን ይጠይቅ ዘንድ ይመርቀውም ዘንድ ልጁን አዶራምን ወደ ዳዊት ላከው። እርሱም የወርቅና የብር የናስም ዕቃ ይዞ መጣ።
ንጉሱም ዳዊት ከአህዛብ ሁሉ ከኤዶምና ከሞአብ ከአሞንም ልጆች ከፍልስጤማውያንም ከአማሌቅም ከማረከው ብርና ወርቅ ጋር እነዚህን ደግሞ ለእግዚአብሔር ቀደሰ። ደግሞ የጽሩያ ልጅ አቢሳ ከኤዶማውያን በጨው ሸለቆ ውስጥ 18,000 ሰዎች ገደለ። በኤዶሚያስም ጭፍሮች አኖረ። ኤዶማውያንም ሁሉ ለዳዊት ገባሮች ሆኑ። እግዚአብሔርም ዳዊት በሄደበት ሁሉ ድል ይሰጠው ነበር። ዳዊትም በእስራኤል ሁሉ ላይ ነገሰ። ለሕዝቡም ሁሉ ፍርድንና ጽድቅን አደረገላቸው። የጽሩያ ልጅ ኢዮአብም የሰራዊት አለቃ ነበረ። የአሂሉድም ልጅ ኢዮሳፍጥ ታሪክ ጸሐፊ ነበረ። የአኪጦብም ልጅ ሳዶቅ፣ የአቤሜሌክም ልጅ አብያታር ካህናት ነበሩ። ሱሳ ጸሐፊ ነበረ። የዮዳሄ ልጅ በናያስ በከሊታውያንና በፈሊታውያን ላይ ነበረ። የዳዊትም ልጆች በንጉሡ አጠገብ አለቆች ነበሩ። ምዕራፍ 19። ከዚህም በኋላ የአሞን ልጆች ንጉሥ ናዖስ ሞተ፣ ልጁም በእርሱ ፋንታ ነገሠ። ዳዊትም አባቱ ስላደረገልኝ ወረታ እኔ ለናዖስ ልጅ ለሐኖን ቸርነት አደርጋለሁ አለ። ዳዊትም አባቱ ስለ ሞተ ሊያጽናናው መልእክተኞችን ላከ። የዳዊትም ባሪያዎች ሊያጽናኑት ወደ ሐኖን ወደ አሞን ልጆች ምድር መጡ። የአሞን ልጆች አለቆች ግን ሐኖንን፣ ዳዊት አባትህን አክብሮ የሚያጽናኑህን ወደ አንተ የላከ ይመስልሃልን? ባሪያዎቹስ አገሪቱን ለመመርመር፣ ለማጥፋት፣ ለመሰለልም ወደ አንተ የመጡ አይደሉምን? አሉት። ሐኖንም የዳዊትን ባሪያዎች ወስዶ አስላጫቸው፣ ልብሳቸውንም እስከ ወገባቸው ድረስ ከሁለት ቀዶ ሰደዳቸው። ወሬኞችም ሄደው በሰዎቹ ላይ የተደረገውን ለዳዊት አስታወቁት። ሰዎቹም በብዙ አፍረዋልና ተቀባዮች ላከ። ንጉሡም ጢማችሁ እስኪያድግ ድረስ በኢያሪኮ ተቀመጡ፣ ከዚያም በኋላ ተመለሱ አለ። የአሞንም ልጆች በዳዊት ዘንድ እንደ ተጠሉ ባዩ ጊዜ ሐኖንና የአሞን ልጆች ከመስጴጦምያ፣ ከአራም አካ፣ ከሱባ ሰረገሎችንና ፈረሰኞችን ይቀጥሩ ዘንድ 1,000 መክሊት ብር ላኩ። 32,000 ሰረገሎች፣ የማዕካንም ንጉሥ፣ ሕዝቡንም ቀጠሩ። መጥተውም በሜድባ ፊት ለፊት ሰፈሩ። የአሞንም ልጆች ከየከተሞቻቸው ተሰብስበው ወደ ሰልፍ መጡ። ዳዊትም ይህን በሰማ ጊዜ ኢዮአብንና የኃያላኑን ሰራዊት ሁሉ ላከ። የአሞንም ልጆች ወጥተው በከተማይቱ በር አጠገብ ተሰለፉ። የመጡትም ነገሥታት ለብቻቸው በሜዳው ላይ ነበሩ። ኢዮአብም በፊትና በኋላ ሰልፍ እንደ ከበበው ባየ ጊዜ ከእስራኤል ምርጥ ምርጦችን ሁሉ ለይቶ በሶርያውያን ላይ አሰለፋቸው። የቀረውንም ሕዝብ ለወንድሙ ለአቢሳ ሰጠው፣ በአሞንም ልጆች ላይ ተሰለፉ። እርሱም ሶርያውያን ቢበረቱብኝ ይርዳኝ፣ የአሞንም ልጆች ቢበረቱብህ እረዳሃለሁ፣ አይዞህ፣ ስለ ሕዝባችንና ስለ አምላካችንም ከተሞች እንበርታ፣ እግዚአብሔርም ደስ ያሰኘውን ያድርግ አለ። ኢዮአብና ከእርሱም ጋር የነበረው ሕዝብ ለሰልፍ ወደ ሶርያውያን ፊት ቀረቡ፣ እነርሱም ከፊቱ ሸሹ። የአሞንም ልጆች ሶርያውያን እንደ ሸሹ ባዩ ጊዜ እነርሱ ደግሞ ከወንድሙ ከአቢሳ ፊት ሸሹ፣ ወደ ከተማይቱም ገቡ። ኢዮአብም ወደ ኢየሩሳሌም መጣ። ሶርያውያንም በእስራኤል ፊት እንደ ተሸነፉ ባዩ ጊዜ መልእክተኞች ልከው በወንዝ ማዶ የነበሩትን ሶርያውያን አስመጡ። የአድር አዛርም ሰራዊት አለቃ ሾፋክ በፊታቸው ነበረ። ዳዊትም በሰማ ጊዜ እስራኤልን ሁሉ ሰበሰበ፣ ዮርዳኖስንም ተሻግሮ መጣባቸው፣ ከእነርሱም ጋር ተዋጋ። ዳዊትም በሶርያውያን ላይ በተሰለፈ ጊዜ እነርሱ ከእርሱ ጋር ተዋጉ። ሶርያውያንም ከእስራኤል ፊት ሸሹ። ዳዊትም ከሶርያውያን 7,000 ሰረገለኞች፣ 40,000ም እግረኞች ገደለ። የሰራዊቱንም አለቃ ሾፋክን ገደለ። የአድር አዛርም ባሪያዎች በእስራኤል ፊት እንደ ተሸነፉ ባዩ ጊዜ ከዳዊት ጋር ታረቁ፣ ገበሩለትም። ሶርያውያንም ከዚያ ወዲያ የአሞንን ልጆች ይረዱ ዘንድ እምቢ አሉ።
ምዕራፍ 20 እንዲህም ሆነ በአመት መለወጫ ነገሥታት ወደ ሰልፍ በሚወጡበት ጊዜ ኢዮአብ ሰራዊቱን አወጣ፣ የአሞንንም ልጆች አገር አጠፋ፣ መጥቶም ረባትን ከበበ። ዳዊትም በኢየሩሳሌም ቆይቶ ነበር። ኢዮአብም ረባትን መትቶ አፈረሳት። ዳዊትም የንጉሣቸውን ዘውድ ከራሱ ላይ ወሰደ፣ ክብደቱም አንድ መክሊት ወርቅ ያህል ነበረ፣ ክቡርም ዕንቁ ነበረበት፣ በዳዊትም ራስ ላይ አስቀመጡት። ከከተማይቱም እጅግ ብዙ ምርኮ አወጣ። በውስጧም የነበረውን ሕዝብ አውጥቶ በመጋዝና በብረት መቆፈሪያ በመጥረቢያም እንዲሰሩ አደረጋቸው። እንዲሁም ዳዊት በአሞን ልጆች ከተሞች ሁሉ አደረገ። ዳዊትም ሕዝቡም ሁሉ ወደ ኢየሩሳሌም ተመለሱ። ከዚህም በኋላ በጌዝር ላይ ከፍልስጤማውያን ጋር ሰልፍ ሆነ። ኩሳታዊውም ሴቦካይ ከራፋይም ወገን የነበረውን ሲፋይን ገደለ። ደግሞም ከፍልስጤማውያን ጋር ሰልፍ ነበረ። የያኢርም ልጅ ኤልያናን የጦሩ የቦ እንደ ሸማኔ መጠቅለያ የነበረውን የጌት ሰው የጎልያድን ወንድም ለህሚን ገደለ። ደግሞ በጌት ላይ ሰልፍ ነበረ። ከዚያም በእጁና በእግሩ ስድስት ስድስት ሁላሁሉ 24 ጣቶች ያሉት አንድ ረጅም ሰው ነበረ። እርሱም ደግሞ ከራፋይም የተወለደ ነበረ። እስራኤልንም በተገዳደረ ጊዜ የዳዊት ወንድም የሳምአ ልጅ ዮናታን ገደለው። እነዚያም በጌት ውስጥ ከራፋይም የተወለዱ ነበሩ፣ በዳዊትም እጅ በባሪያዎቹም እጅ ወደቁ። ምዕራፍ 21 ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቈጥር ዘንድ ዳዊትን አንቀሳቀሰው። ዳዊትም ኢዮአብንና የሕዝቡን አለቆች ሂዱ፣ ከቤርሳቤህ ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ፣ ድምራቸውንም አውቅ ዘንድ አስታውቁኝ አላቸው። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታዬ ንጉሥ ሆይ ሁሉ የጌታዬ ባሪያዎች አይደሉምን? ይህን ነገር ጌታዬ ለምን ይሻል? በእስራኤል ላይ በደል ስለ ምን ያመጣል? አለ። ነገር ግን የንጉሡ ቃል በኢዮአብ ላይ አሸነፈ። ኢዮአብም ወጥቶ በእስራኤል ሁሉ ላይ ተዘዋወረ፣ ወደ ኢየሩሳሌምም መጣ። ኢዮአብም የቈጠራቸውን የሕዝቡን ድምር ለዳዊት ሰጠ። ከእስራኤልም ሁሉ 1,000,000 ሰይፍ የሚመዙ ሰዎችን አገኘ። ከይሁዳም 470,000 ሰይፍ የሚመዙ ሰዎችን አገኘ። የንጉሡ ትእዛዝ ግን በኢዮአብ ዘንድ የተጠላ ነበረና ሌዊና ብንያም ከእነርሱ ጋር አልተቈጠሩም። ከዚህም ነገር የተነሣ እግዚአብሔር ተቈጣ፣ እስራኤልንም ቀሰፈ። ዳዊትም እግዚአብሔርን ይህን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍና አድርጌአለሁና የባሪያህን ኀጢአት ታስወግድ ዘንድ እለምንሃለሁ አለው። እግዚአብሔርም ለዳዊት ባለ ራእይ ለጋድ ሂድ፣ ለዳዊት እግዚአብሔር እንዲህ ይላል፣ 3ቱን ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው ብሎ ተናገረው። ጋድም ወደ ዳዊት መጥቶ እግዚአብሔር እንዲህ ይላል፣ የምትወደውን ምረጥ፣ የሦስት ዓመት ራብ ወይም 3 ወር የጠላቶች ሰይፍ እንዲያገኝህ ከጠላቶችህ መሰደድን፣ ወይም 3 ቀን የእግዚአብሔር ሰይፍ ቸነፈርም በምድር ላይ መሆንን፣ የእግዚአብሔርም መልአክ በእስራኤል ምድር ሁሉ ማጥፋትን ምረጥ። አሁንም ለላከኝ ምን እንድመልስ ተመልከት አለው። ዳዊትም ጋድን እጅግ ተጨንቄአለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለው። እግዚአብሔርም በእስራኤል ላይ ቸነፈርን ሰደደ፣ ከእስራኤልም 70,000 ሰዎች ወደቁ። እግዚአብሔርም ያጠፋት ዘንድ ወደ ኢየሩሳሌም መልአክን ሰደደ። ሊያጠፋትም በቀረበ ጊዜ እግዚአብሔር አይቶ ስለ ክፉ ነገር ተጸጸተ። የሚያጠፋውንም መልአክ በቃህ፣ አሁን እጅህን መልስ አለው።
የእግዚአብሔር መልአክ በኢያቡሳዊው በኦርና አውድማ አጠገብ ቆሞ ነበር። ዳዊትም ዓይኖቹን አነሳ። የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎችም ማቅ ለብሰው ወግንባራቸው ተደፉ። ዳዊትም እግዚአብሔርን ሕዝቡ ይቆጠር ዘንድ ያዘዝሁ እኔ አይደለሁምን? የበደልሁና ክፉ የሠራሁ እኔ ነኝ። እነዚህ በጎች ግን ምን አድርገዋል? አቤቱ አምላኬ ሆይ እጅህ በእኔና በአባቴ ቤት ላይ ትሁን፣ ነገር ግን ይቀሰፍ ዘንድ በሕዝብ ላይ አትሁን አለው። የእግዚአብሔርን መልአክ ዳዊት ወጥቶ በኢያቡሳዊው በኦርና አውድማ ላይ ለእግዚአብሔር መሠዊያ ይሠራ ዘንድ ለዳዊት እንዲነግረው ጋድን አዘዘው። ዳዊትም በእግዚአብሔር ስም እንደ ተናገረው እንደ ጋድ ነገር ወጣ። ኦርናም ዘወር ብሎ መልአኩን አየ። ከእርሱም ጋር የነበሩ አራቱ ልጆቹ ተሸሸጉ። ኦርናም ስንዴ ያበራይ ነበር። ዳዊትም ወደ ኦርና በመጣ ጊዜ ኦርና ተመልክቶ ዳዊትን አየ። ከውድማውም ወጥቶ ዳዊትን እጅ ሊነሳ በምድር ላይ ተደፋ። ዳዊትም ኦርናን በላዩ ላይ ለእግዚአብሔር መሠዊያ ሠራ ዘንድ ይህን የአውድማ ስፍራ ስጠኝ፣ በሙሉ ዋጋ ስጠኝ፣ መቅሰፍቱም ከሕዝቡ ይከለከላል አለው። ኦርናም ዳዊትን ለአንተ ውሰደው፣ ጌታዬ ንጉሡም ደስ የሚያሰኘውን ያድርግ። እነሆ ለሚቃጠለው መሥዋዕት በሬዎቹን፣ ለእንጨትም የአውድማውን ዕቃ፣ ለእህልም ቁርባን ስንዴውን እሰጥሃለሁ፣ ሁሉን እሰጣለሁ አለው። ንጉሡም ዳዊት ኦርናን አይደለም፣ ነገር ግን ለአንተ ያለውን ለእግዚአብሔር አምጥቼ የሚቃጠል መሥዋዕት በከንቱ አላቀርብምና በሙሉ ዋጋ እገዛዋለሁ አለው። ዳዊትም ስለ ስፍራው 600 ሰቅል ወርቅ በሚዛን ለኦርና ሰጠው። ዳዊትም በዚያ ለእግዚአብሔር መሠዊያ ሠራ። የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት አቀረበ፣ እግዚአብሔርንም ጠራ። ከሰማይም ለሚቃጠለው መሥዋዕት በሚሆነው መሠዊያ ላይ በእሳት መለሰለት። እግዚአብሔርም መልአኩን አዘዘው፣ ሰይፉንም በአፎቱ ከተተው። በዚያን ጊዜ እግዚአብሔር በኢያቡሳዊው በኦርና አውድማ እንደ መለሰለት ዳዊት ባየ ጊዜ በዚያ መሥዋዕት ሰዋ። ሙሴም በምድረ በዳ የሠራት የእግዚአብሔር ማደሪያና ለሚቃጠል መሥዋዕት የሚሆነው መሠዊያ በዚያን ጊዜ በገባኦን ባለው በኮረብታው መስገጃ ነበሩ። ዳዊት ግን የእግዚአብሔርን መልአክ ሰይፍ ስለፈራ እግዚአብሔርን ለመጠየቅ ወደዚያ ይሄድ ዘንድ አልቻለም። ምዕራፍ 22 ዳዊትም ይህ የእግዚአብሔር ቤት ነው፣ ይህም ለእስራኤል ለሚቃጠል መሥዋዕት የሚሆነው መሠዊያ ነው አለ። ዳዊትም በእስራኤል ምድር የነበሩትን መጻተኞች ይሰበስቡ ዘንድ አዘዘ። የእግዚአብሔርንም ቤት ለመሥራት የሚወቀሩትን ድንጋዮች ይወቅሩ ዘንድ ጠራቢዎችን አኖረ። ዳዊትም ለበሮቹ ሳንቃ ለሚሆኑ ለምስማርና ለመጠረቂያ ብዙ ብረት፣ ከብዛቱም የተነሣ የማይመዘን ናስ አዘጋጀ። ሲዶናውያንና የጢሮስ ሰዎች ብዙ የዝግባ እንጨት ወደ ዳዊት ያመጡ ነበርና ቁጥር የሌላቸውን የዝግባ እንጨቶች አዘጋጀ። ዳዊትም ልጄ ሰለሞን ታናሽና ለጋ ብላቴና ነው፣ ለእግዚአብሔርም የሚሠራው ቤት እጅግ ማለፊያና በአገሩ ሁሉ ስሙና ክብሩ እንዲጠራ ይሆን ዘንድ ይገባል፣ ስለዚህ አዘጋጅለታለሁ አለ። ዳዊትም ሳይሞት አስቀድሞ ብዙ አዘጋጀ። ልጁንም ሰለሞንን ጠርቶ ለእስራኤል አምላክ ለእግዚአብሔር ስም ቤት ይሠራ ዘንድ አዘዘው። ዳዊትም ሰሎሞንን እንዲህ አለ፣ ልጄ ሆይ እኔ ለአምላኬ ለእግዚአብሔር ቤት ሠራ ዘንድ በልቤ አስቤ ነበር። ነገር ግን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ እጅግ ደም አፍስሰሃል፣ ታላቅም ሰልፍ አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሠራም። እነሆ የእረፍት ሰው የሚሆን ልጅ ይወለድልሃል፣
በዙሪያው ካሉ ከጠላቶቹ ሁሉ አሳርፈዋለሁ። ስሙ ሶሎሞን ይባላልና በዘመኑም ሰላምና ጸጥታን ለእስራኤል ሰጣለሁ። እርሱ ለስሜ ቤት ይሰራል፣ ልጅም ይሆነኛል፣ እኔም አባት ሆነዋለሁ። የመንግሥቱንም ዙፋን በእስራኤል ላይ ለዘላለም አጸናለሁ። አሁንም ልጄ ሆይ እግዚአብሔር ካንተ ጋር ይሁን፣ ስለ አንተም እንደ ተናገረው ያከናውንልህ፣ የአምላክህንም የእግዚአብሔርን ቤት ሥራ። ብቻ የአምላክህን የእግዚአብሔርን ሕግ ትጠብቅ ዘንድ እግዚአብሔር ጥበብንና ማስተዋልን ይስጥህ፣ በእስራኤልም ላይ ያሰልጥንህ። እግዚአብሔር ስለ እስራኤል ሙሴን ያዘዘውን ሥርዓትና ፍርድ ታደርግ ዘንድ ብትጠነቀቅ በዚያን ጊዜ ይከናወንልሃል። አይዞህ፣ በርታ፣ አትፍራ፣ አትደንግጥም። አሁንም እነሆ በድህነቴ ለእግዚአብሔር ቤት 100,000 መክሊት ወርቅና 1,000,000 መክሊት ብር፣ ሚዛንም የሌላቸው ብዙ ናስና ብረት አዘጋጀሁ። ደግሞም እንጨትና ድንጋዮች አዘጋጀሁ፣ አንተም ከዚያ በላይ ጨምር። በአንተም ዘንድ ብዙ ሠራተኞች፣ ድንጋይና እንጨት ወቃሪዎችና ጠራቢዎች፣ ሥራውንም ሁሉ ለማድረግ ጠቢባን ሰዎች ሁሉ አሉ። የሚሠሩበት ወርቅና ብር ናስና ብረት ቁጥር የለውም። ተነስተህ ሥራ፣ እግዚአብሔርም ካንተ ጋር ይሁን። ዳዊትም ደግሞ ልጁን ሰለሞንን ያግዙ ዘንድ የእስራኤልን አለቆች ሁሉ እንዲህ ሲል አዘዛቸው፣ አምላካችሁ እግዚአብሔር ከእናንተ ጋር አይደለምን? በምድርም የሚቀመጡትን በእጄ አሳልፎ ሰጥቶአልና ምድርም በእግዚአብሔርና በሕዝቡ ፊት ተገዝታለችና በዙሪያችሁ ሁሉ ረፍትን ሰጥቷችኋል። አሁንም አምላካችሁ እግዚአብሔርን ትፈልጉ ዘንድ ልባችሁንና ነፍሳችሁን ስጡ። ለእግዚአብሔርም ስም ወደሚሠራው ቤት የእግዚአብሔርን የቃል ኪዳኑን ታቦትና የእግዚአብሔርን ንዋየ ቅዱሳት ታመጡ ዘንድ ተነስታችሁ የአምላክን የእግዚአብሔርን መቅደስ ሥሩ። ምዕራፍ 23 ዳዊትም በሸመገለ ጊዜ ዕድሜንም በጠገበ ጊዜ ልጁን ሰሎሞንን በእስራኤል ላይ አነገሠው። የእስራኤልንም አለቆች ሁሉ ካህናቱንም ሌዋውያኑንም ሰበሰበ። ሌዋውያንም ከ30 ዓመት ዕድሜ ጀምሮ ወደ ላይ ተቈጠሩ፣ ቁጥራቸውም በእያንዳንዱ ነፍስ ወከፍ 38,000 ነበረ። ከእነዚህም ውስጥ የእግዚአብሔርን ቤት ሥራ የሚያሰሩት 24,000 ነበሩ። 6,000ም አለቆችና ፈራጆች ነበሩ። 4,000ም በረኞች ነበሩ። 4,000ም ለምስጋና በተሠሩት በዜማ ዕቃዎች እግዚአብሔርን ያመሰግኑ ነበር። ዳዊትም እንደ ሌዊ ልጆች እንደ ጌድሶንና እንደ ቀዓት እንደ ሜራሪም በየሰሞናቸው ከፈላቸው። ከጌድሶናውያን ለአዳንና ሰሜኢ ነበሩ። የለአዳን ልጆች አለቃው ይሂኤል፣ ዜቶም፣ ኢዮኤል 3 ነበሩ። የሰሜኢ ልጆች ሰሎሚት፣ ሐዝኤል፣ ሐራን 3 ነበሩ። እነዚህ የለአዳን አባቶች ቤቶች አለቆች ነበሩ። የሰሜኢ ልጆች ኢኢት፣ ዚዛ፣ የኡስ፣ በሪአ ነበሩ። እነዚህ አራቱ የሰሜኢ ልጆች ነበሩ። አለቃው ኢኢት ነበረ፣ ሁለተኛው ዚዛ ነበረ። የኡስና በሪአ ግን ብዙ ልጆች አልነበሯቸውም። ስለዚህ እንደ አንድ አባት ቤት ሆነው ተቆጠሩ። የቀዓት ልጆች እንበረም፣ ይስዓር፣ ኬብሮን፣ ኡዝኤል 4 ነበሩ። የእንበረም ልጆች አሮንና ሙሴ ነበሩ። አሮንም ከሁሉ በላይ የተቀደሰ ይሆን ዘንድ ተለየ። እርሱና ልጆቹ ለዘላለም በእግዚአብሔር ፊት ያጥንና ያገለግል ዘንድ በስሙም ለዘላለም ይባርክ ዘንድ። የእግዚአብሔርም ሰው የሙሴ ልጆች በሌዊ ነገድ ተቆጠሩ። የሙሴ ልጆች ጌርሳምና አልዓዛር ነበሩ። የጌርሳም ልጆች አለቃ ሱባኤል ነበረ። የአልዓዛርም ልጆች አለቃ ረአብያ ነበረ። አልዓዛርም ሌሎች ልጆች አልነበሩትም። የረአብያ ልጆች እጅግ ብዙ ነበሩ። የይስዓር ልጆች አለቃው ሰሎሚት ነበረ። የኬብሮን ልጆች አለቃው ይሪያ፣ ሁለተኛው አማርያ፣ ሦስተኛው የሕዚኤል፣ አራተኛው ይቅምዓም ነበሩ። የኡዝኤል ልጆች አለቃው ሚካ፣ ሁለተኛው ይሽያ ነበሩ። የሜራሪ ልጆች
መሆሊና ሙሲ ነበሩ። የመሆሊ ልጆች አልአዛርና ቂስ ነበሩ። አልአዛርም ሴቶች ልጆች ብቻ እንጂ ወንዶች ልጆች ሳይወልድ ሞተ። ወንድሞቻቸውም የቂስ ልጆች አገቧቸው። የሙሲ ልጆች መሆሊ፣ ኤደር፣ ኢያሪሙት ሶስት ነበሩ። የእግዚአብሔርን ቤት አገልግሎት በሰሩ ከሀያ ዓመት ዕድሜ ጀምሮ ወደ ላይ በነበሩ በእያንዳንዳቸው በስማቸው በተቆጠሩት ላይ የአባቶች ቤት አለቆች የሆኑት በየአባቶቻቸው ቤት የሌዊ ልጆች እነዚህ ነበሩ። ዳዊትም የእስራኤል አምላክ እግዚአብሔር ለሕዝቡ ረፍት ሰጥቷል፣ በኢየሩሳሌምም ለዘላለም ይቀመጣል፣ ሌዋውያንም ከእንግዲህ ወዲህ ማደሪያውንና የመገልገያውን ዕቃ ሁሉ አይሸከሙም አለ። በመጨረሻውም በዳዊት ትእዛዝ ከሀያ ዓመት ዕድሜ ጀምሮ ከዚያም በላይ ያሉት የሌዊ ልጆች ተቆጠሩ። ሥራቸውም የእግዚአብሔርን ቤት በየአደባባዩና በየጓዳው ውስጥ ለማገልገል፣ ቅዱሱንም ዕቃ ሁሉ ለማንጻት፣ የእግዚአብሔርንም ቤት አገልግሎት ለመሥራት ከአሮን ልጆች እጅ በታች ነበረ። ደግሞም ገጸ ኅብስት ስስ ቂጣም ቢሆን በምጣድም ቢጋገር ቢለወስም ለእህል ቁርባን በሆነው በመልካሙ ዱቄት በመስፈሪያና በልክ ሁሉ ያገለግሉ ነበር። ሥራቸውም በየጠዋቱና በየማታው ቆመው እግዚአብሔርን ለማመስገንና ለማክበር በየሰንበታቱም በየመባቻዎቹም በየበዓላቱም እንደ ሥርዓቱ ቁጥር በእግዚአብሔር ፊት ዘወትር ለእግዚአብሔር የሚቃጠለውን መሥዋዕት ሁሉ ለማቅረብ ለእግዚአብሔርም ቤት አገልግሎት የመገናኛውን ድንኳን ሥርዓት የመቅደሱንም ሥርዓት የወንድሞቻቸውንም የአሮንን ልጆች ሥርዓት ለመጠበቅ ነበረ። ምዕራፍ 24 የአሮንም ልጆች ስሞን ይህ ነው። የአሮን ልጆች ናዳብ፣ አብዩድ፣ አልዓዛር፣ ኢታምር ነበሩ። ናዳብና አብዩድ ግን ልጆች ሳይወልዱ ከአባታቸው በፊት ሞቱ። አልዓዛርና ኢታምርም ካህናት ሆኑ። ዳዊትም ከአልዓዛር ልጆች ከሳዶቅ ጋር ከኢታምርም ልጆች ከአቢሜሌክ ጋር ሆኖ እንደ አገልግሎታቸው ሥርዓት ከፍሎ መደባቸው። የአልዓዛርም ልጆች አለቆች ከኢታምር ልጆች አለቆች በልጠው ተገኙ። እንዲህም ተመደቡ፤ ከአልዓዛር ልጆች እንደ አባቶቻቸው ቤቶች 16፣ ከኢታምርም ልጆች እንደ አባቶቻቸው ቤቶች 8 አለቆች ነበሩ። ከአልዓዛርና ከኢታምርም ልጆች መካከል የመቅደሱና የእግዚአብሔር አለቆች ነበሩና እነዚህና እነዚያ እንዲህ በዕጣ ተመደቡ። ከሌዋውያንም ወገን የነበረው የናትናኤል ልጅ ጸሐፊው ሸማያ በንጉሡና በአለቆቹ ፊት በካህኑ በሳዶቅና በአብያታርም ልጅ በአቢሜሌክ ፊት በካህናቱና በሌዋውያኑ አባቶች ቤቶች አለቆች ፊት ጻፋቸው። አንዱንም የአባት ቤት ለአልዓዛር አንዱንም ለኢታምር ጻፈ። መጀመሪያውም ዕጣ ለዮአሪብ ወጣ፣ ሁለተኛውም ለዮዳኤ፣ ሦስተኛው ለካሪም፣ አራተኛው ለስኦሪም፣ አምስተኛው ለመልኪያ፣ ስድስተኛው ለሚያሚን፣ ሰባተኛው ለአቆስ፣ ስምንተኛው ለአብያ፣ ዘጠኝኛው ለኢያሱ፣ አስረኛው ለሴኬንያ፣ አስራ አንደኛው ለኤልያሴብ፣ አስራ ሁለተኛው ለያቂም፣ አስራ ሦስተኛው ለኦፓ፣ አስራ አራተኛው ለየሼብአብ፣ አስራ አምስተኛው ለቢልጋ፣ አስራ ስድስተኛው ለኢሜር፣ አስራ ሰባተኛው ለኤዚር፣ አስራ ስምንተኛው ለሐፊጼጽ፣ አስራ ዘጠኛው ለፈታያ፣ ሀያኛው ለኤዜቄል፣ ሀያ አንደኛው ለያኪን፣ ሀያ ሁለተኛው ለጋሙል፣ ሀያ ሦስተኛው ለድላያ፣ ሀያ አራተኛው ለማዕዝያ። የእስራኤል አምላክ እግዚአብሔር እንዳዘዘ አባታቸው አሮን እንደ ሰጣቸው ሥርዓት ወደ እግዚአብሔር ቤት የሚገቡበት የአገልግሎታቸው ሥርዓት ይህ ነበረ። ከቀሩትም የሌዊ ልጆች ከእንበረም ልጆች ሱባኤል፣ ከሱባኤል ልጆች ይሁዲያ፣ ከረአብያ ልጆች አለቃው ይሺያ፣ ከይስአራውያን ሰሎሚት፣ ከሰሎሚት ልጆች ያሃት፣ ከኬብሮንም ልጆች አለቃው ይሪያ፣ ሁለተኛው አማርያ፣ ሦስተኛው ይህዚኤል፣ አራተኛው ይቀምዓም፣ የኡዚኤል ልጅ ሚካ፣ የሚካ ልጅ ሻሚር፣ የሚካ ወንድም ይሺያ፣ ከይሺያ ልጆች ዘካርያስ፣ የሜራሪ ልጆች መሆሊ፣ ሙሲ፣
የያዚያ ልጅ በኖ። የሜራሪ ልጆች ከያዚያ በኖ፣ ሾሃም፣ ዘኩር፣ ኤብሪ። ከሞሆሊ አልዓዛር፣ እርሱም ልጆች አልነበሩትም። ከቂስ የቂስ ልጅ ይረህምኤል። የሙሲም ልጆች ሞሆሊ፣ ኤዳር፣ ኢያሪሙት። እነዚህ እንደ አባቶቻቸው ቤቶች የሌዋውያን ልጆች ነበሩ። እነዚህም ደግሞ በንጉሡ በዳዊትና በሳዶቅ በአቢሜሌክም በሌዋውያንና በካህናት አባቶች ቤቶች አለቆች ፊት ታላቁም እንደ ታናሹ እንደ ወንድሞቻቸው እንደ አሮን ልጆች ዕጣ ተጣጣሉ። ምዕራፍ 25 ዳዊትና የሰራዊቱ አለቆችም ከአሳፍና ከኤማን ከኤዶታም ልጆች በመሰንቆና በበገና በጸናጽልም ትንቢት የሚናገሩትን ሰዎች ለማገልገል ለዩ። በአገልግሎታቸውም ሥራ የሠሩ ሰዎች ቁጥር ይህ ነበረ። ከአሳፍ ልጆች ዘኩር፣ ዮሴፍ፣ ነታንያ፣ አሸርኤላ። እነዚህ የአሳፍ ልጆች በንጉሡ ትእዛዝ ትንቢት ከተናገረው ከአሳፍ እጅ በታች ነበሩ። ከኤዶታም የኤዶታም ልጆች ጎዶልያስ፣ ጽሪ፣ የሻያ፣ ሰሜኢ፣ ሐሸቢያ፣ መቲትያ። እነዚህ ስድስቱ ለእግዚአብሔር ምስጋናና ክብር በመሰንቆ ትንቢት ከተናገረው ከአባታቸው ከኤዶታም እጅ በታች ነበሩ። የኤማን ልጆች ቡቅያ፣ መታንያ፣ አዛርኤል፣ ሱባኤል፣ ኤርያሞት፣ ሐናንያ፣ ሐናኒ፣ ኤልያታ፣ ጊዶልቲ፣ ሮማንቲ፣ ኤዘር፣ ዮሽ ብቃሻ፣ መሎቲ፣ ሆቲር፣ መሐዚዮት። እነዚህ ሁሉ ቀንደ መለከቱን ከፍ ያደርጉ ዘንድ በእግዚአብሔር ቃል የንጉሡ ባለ ራእይ የሆነው የኤማን ልጆች ነበሩ። እግዚአብሔርም ለኤማን 14 ወንዶች ልጆችንና 3 ሴቶች ልጆችን ሰጠው። እነዚህ ሁሉ በእግዚአብሔር ቤት በጸናጽልና በበገና በመሰንቆም ይዘምሩ ዘንድ በእግዚአብሔርም ቤት ያገለግሉ ዘንድ ከአባታቸው እጅ በታች ነበሩ። አሳፍም ኤዶታምም ኤማንም ከንጉሡ ትእዛዝ በታች ነበሩ። የብልሃተኞቹም ቁጥር እግዚአብሔርን ለማመስገን ከሚያውቁ ከወንድሞቻቸው ጋር 288 ነበረ። ሁሉም ተካክለው ታናሹ እንደ ታላቁ አስተማሪውም እንደ ተማሪው ለሰሞናቸው ዕጣ ተጣጣሉ። የፊተኛው ዕጣ ከአሳፍ ወገን ለነበረው ለዮሴፍ ወጣ፣ ሁለተኛውም ለጎዶልያስ ወጣ። እርሱ ወንድሞቹም ልጆቹም 12 ነበሩ። ሦስተኛው ለዘኩር ለልጆቹም ለወንድሞቹም ለ12ቱ፣ አራተኛው ለይጽሪ ለልጆቹም ለወንድሞቹም ለ12ቱ፣ አምስተኛው ለነታንያ ለልጆቹም ለወንድሞቹም ለ12ቱ፣ ስድስተኛው ለቡቅያ ለልጆቹም ለወንድሞቹም ለ12ቱ፣ ሰባተኛው ለይሽርኤል ለልጆቹም ለወንድሞቹም ለ12ቱ፣ ስምንተኛው ለያሻያ ለልጆቹም ለወንድሞቹም ለ12ቱ፣ ዘጠኛው ለመታንያ ለልጆቹም ለወንድሞቹም ለ12ቱ፣ አስረኛው ለሰሜኢ ለልጆቹም ለወንድሞቹም ለ12ቱ፣ አስራ አንደኛው ለአዛርኤል ለልጆቹም ለወንድሞቹም ለ12ቱ፣ አስራ ሁለተኛው ለሐሸቢያ ለልጆቹም ለወንድሞቹም ለ12ቱ፣ አስራ ሦስተኛው ለሱባኤል ለልጆቹም ለወንድሞቹም ለ12ቱ፣ አስራ አራተኛው ለመቲትያ ለልጆቹም ለወንድሞቹም ለ12ቱ፣ አስራ አምስተኛው ለኢያሪሙት ለልጆቹም ለወንድሞቹም ለ12ቱ፣ አስራ ስድስተኛው ለሐናንያ ለልጆቹም ለወንድሞቹም ለ12ቱ፣ አስራ ሰባተኛው ለዮሽ ብቃሻ ለልጆቹም ለወንድሞቹም ለ12ቱ፣ አስራ ስምንተኛው ለሐናኒ ለልጆቹም ለወንድሞቹም ለ12ቱ፣ አስራ ዘጠኛው ለመሎቲ ለልጆቹም
ለወንድሞቹም ለአስራ ሁለቱ፣ ሀያኛው ለኤልያታ ለልጆቹም ለወንድሞቹም ለአስራ ሁለቱ፣ ሀያ አንደኛው ለሆቲር ለልጆቹም ለወንድሞቹም ለአስራ ሁለቱ፣ ሀያ ሁለተኛው ለጊዶልቲ ለልጆቹም ለወንድሞቹም ለአስራ ሁለቱ፣ ሀያ ሦስተኛው ለማሕዚዮት ለልጆቹም ለወንድሞቹም ለአስራ ሁለቱ፣ ሀያ አራተኛው ለሮማንቲኤዘር ለልጆቹም ለወንድሞቹም ለአስራ ሁለቱ ወጣ። ምዕራፍ 26 በረኞችም እንደዚህ ተመደቡ። ከቆሪያውያን ከአሳፍ ልጆች የቆሬ ልጅ ሜሱላም። ሜሱላም ልጆች ነበሩት፤ በኩሩ ዘካርያስ፣ ሁለተኛው ይዲኤል፣ ሦስተኛው ዮዛባት፣ አራተኛው የትኒኤል፣ አምስተኛው ኤላም፣ ስድስተኛው የሆሃናን፣ ሰባተኛው ኤሊሆኤናይ። እግዚአብሔርን ባርኮታልና ኦቤድ ኤዶም ልጆች ነበሩት፤ በኩሩ ሸማያ፣ ሁለተኛው ዮዛባት፣ ሦስተኛው ኢዮአስ፣ አራተኛው ሳካር፣ አምስተኛው ናትናኤል፣ ስድስተኛው አሚኤል፣ ሰባተኛው ይሳኮር፣ ስምንተኛው ፒላቲ። ለልጁም ለሸማያ ደግሞ ልጆች ተወለዱለት፤ ጽኑዓንም ኃያላን ነበሩና በአባታቸው ቤት ሰለጠኑ። የሸማያ ልጆች ኦትኒ፣ ራፋኤል፣ ኦቤድ፤ ወንድሞቹም ኃያላን የነበሩ ኤልዛባድ፣ ኤሊሁ፣ ሰማኪያ። እነዚህ ሁሉ የኦቤድ ኤዶም ልጆች ነበሩ። እነርሱም ልጆቻቸውም ወንድሞቻቸውም ለማገልገል ኃያላን የነበሩ የኦቤድ ኤዶም ልጆች 62 ነበሩ። ለሜሱላም ኃያላን የነበሩ 18 ልጆችና ወንድሞች ነበሩት። ከሜራሪም ልጆች ለነበረው ለሆሳ ልጆች ነበሩት፤ አለቃውም ሽምሪ ነበረ፤ በኩር አልነበረም፤ አባቱ ግን አለቃ አደረገው። ሁለተኛውም ኬልቅያስ፣ ሦስተኛው ጥበልያ፣ አራተኛው ዘካርያስ ነበረ። የሆሳ ልጆችና ወንድሞች ሁሉ 13 ነበሩ። እንደ ወንድሞቻቸው ሆነው በእግዚአብሔር ቤት ያገለግሉ ዘንድ የበረኞች የአለቆች ሰሞነኞች እነዚህ ነበሩ። በበሩም ሁሉ ያገለግሉ ዘንድ በየአባቶቻቸው ቤቶች ታናሹና ታላቁ ተካክለው ዕጣ ተጣጣሉ። በምሥራቅም በኩል ዕጣ ለሰሌምያ ወደቀ፤ ለልጁም ብልህ መካር ለሆነው ለዘካርያስ ዕጣ ጣሉ፤ ዕጣውም በሰሜን በኩል ወጣ። ለኦቤድ ኤዶም በደቡብ በኩል ለልጆቹም ለዕቃ ቤቱ ዕጣ ወጣ። ለሰፊንና ለሆሳ በምዕራብ በኩል በአቀበቱ መንገድ ባለው በሸሌኬት በር በኩል ጥበቃ ከጥበቃ ላይ ዕጣ ወጣ። በምሥራቅ በኩል 6 ሌዋውያን ነበሩ፤ በሰሜን በኩል ለየዕለቱ 4፣ በደቡብ በኩል ለየዕለቱ 4፣ ለዕቃ ቤቱም 2 2 ነበሩ። በምዕራብ በኩል በፈርባር መንገድ ላይ 4፣ በፈርባርም አጠገብ 2 ነበሩ። ከቆሬና ከሜራሪ ልጆች የነበሩ የበረኞች ሰሞን ይህ ነበረ። ከሌዋውያን አኪያ በእግዚአብሔር ቤት በሚሆኑ ቤተ መዛግብትና በንዋየ ቅዱሳቱ ቤተ መዛግብት ላይ ተሾሞ ነበር። የለአዳን ልጆች፤ ለለአዳን የሆኑ የጌድሶናውያን ልጆች፤ ለጌድሶናዊ ለለአዳን የሆኑ የአባቶች ቤቶች አለቆች፤ ይህኤሊ፤ የይህኤሊ ልጆች፤ በእግዚአብሔር ቤት በሚሆኑ ቤተ መዛግብት ላይ የነበሩ ዜቶም፤ ወንድሙም ኢዩኤል። ከእምበረማውያን፤ ከይስአራውያን፤ ከኬብሮናውያን፤ ከኡዝኤላውያን የሙሴ ልጅ የጌርሳም ልጅ ሱባኤል በቤተ መዛግብት ላይ ተሾሞ ነበር። ወንድሞቹም ከአልዓዛር ልጁ ረአብያ፣ ልጁም የሻያ፣ ልጁም ኢዮራም፣ ልጁም ዝክሪ፣ ልጁም ሰሎሚት መጡ። ይህ ሰሎሚትና ወንድሞቹ ንጉሡ ዳዊትና የአባቶች ቤቶች አለቆች ሻለቆችና የመቶ አለቆች የሰራዊቱም አለቆች በቀደሱት በንዋየ ቅዱሳቱ ቤተ መዛግብት ሁሉ ላይ ተሾመው ነበር። በሰልፍም ከተገኘው ምርኮ የእግዚአብሔርን ቤት ለማበጀት ቀደሱ።
ባለ ራእዩም ሳሙኤል፣ የቂስም ልጅ ሳኦል፣ የኔርም ልጅ አበኔር፣ የጽሩያም ልጅ ኢዮአብ፣ የቀደሱት ነዋየ ቅዱሳት ሁሉ ከሰሎሚትና ከወንድሞቹ እጅ በታች ነበረ። ከይስዓራውያን ከናንያና ልጆቹ ሹማምንትና ፈራጆች የሆኑ ዘንድ በውጭው ሥራ በእስራኤል ላይ ተሾመው ነበር። ከኬብሮናውያን ሐሸቢያና ወንድሞቹ ጽኑዓን የነበሩት 1700 ሰዎች ለእግዚአብሔር ሥራ ሁሉ ለንጉሡም አገልግሎት በዮርዳኖስ ማዶ በምዕራብ በኩል ባለው በእስራኤል ላይ ተሾመው ነበር። ከኬብሮናውያንም እንደ አባቶች ቤቶች ትውልዶች የኬብሮናውያን አለቃ ይርያ ነበረ። ዳዊት በነገሰ በ40ኛው ዓመት ይፈልጓቸው ነበር። በእነርሱም መካከል በገለአድ ኢያዜር ጽኑዓን ኃያላን ሰዎች ተገኙ። ወንድሞቹም ጽኑዓን የነበሩት የአባቶች ቤቶች አለቆች 2700 ነበሩ። ንጉሡም ዳዊት ለእግዚአብሔር ጉዳይ ሁሉና ለንጉሡ ጉዳይ በሮቤላውያንና በጋዳውያን በምናሴም ነገድ እኩሌታ ላይ ሹሞች አደረጋቸው። ምዕራፍ 27 የእስራኤልም ልጆች የአባቶች ቤቶች አለቆችና የሺህ አለቆች የመቶ አለቆችም በክፍሎች ነገር ሁሉ ንጉሡን ያገለገሉትም ሹማምንት እንደ ቁጥራቸው እነዚህ ነበሩ። እነዚህም ክፍሎች እያንዳንዳቸው 24,000 ሆነው በዓመት ወራት ሁሉ በየወሩ ይገቡና ይወጡ ነበር። ለመጀመሪያው ወር በአንደኛው ክፍል ላይ የዘብድኤል ልጅ ያሾብአም ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። እርሱ ከፋሬስ ልጆች ነበረ። ለመጀመሪያው ወር በጭፍራ አለቆች ሁሉ ላይ ተሾሞ ነበር። በሁለተኛውም ወር ክፍል ላይ አሁሃዊው ዱዲ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለሦስተኛው ወር ሦስተኛው የጭፍራ አለቃ የካህኑ የዮዳሄ ልጅ በናያስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ይህ በናያስ በሰላሳው መካከል ኃያል ሆኖ በሰላሳው ላይ ነበረ። በእርሱም ክፍል ልጁ አሚዛባድ ነበረ። ለአራተኛው ወር አራተኛው አለቃ የኢዮአብ ወንድም አሳሄል፣ ከእርሱም በኋላ ልጁ ዝባድያ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለአምስተኛው ወር አምስተኛው አለቃ ይዝራዊው ሸምሁት ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በስድስተኛው ወር ስድስተኛው አለቃ የቴቆሃዊው የኢስካ ልጅ ኢራስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለሰባተኛው ወር ሰባተኛው አለቃ ከኤፍሬም ልጆች የሆነው ፍሎናዊው ሴሌስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለስምንተኛው ወር ስምንተኛው አለቃ ከዛራውያን የነበረው ኩሳታዊው ሲቦካይ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለዘጠኝኛው ወር ዘጠኝኛው አለቃ ከብንያማውያን የነበረው አናቶታዊው አቢኤዜር ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለአስረኛው ወር አስረኛው አለቃ ከዛራውያን የነበረው ነጦፋዊው ኖኤሬ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለአስራ አንደኛው ወር አስራ አንደኛው አለቃ ከኤፍሬም ልጆች የነበረው ጲርአቶናዊው በናያስ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። ለአስራ ሁለተኛው ወር አስራ ሁለተኛው አለቃ ከጎቶንያል ወገን የነበረው ነጦፋዊው ሄልዳይ ነበረ። በእርሱም ክፍል 24,000 ጭፍራ ነበረ። በእስራኤልም ነገዶች ላይ እነዚህ ነበሩ። በሮቤላውያን ላይ የዝክሪ ልጅ አልዓዛር አለቃ ነበረ። በስምዖናውያን ላይ የማዕካ ልጅ ሰፋጥያስ። በሌዊ ላይ የቀሙኤል ልጅ ሐሸቢያ። በአሮን ላይ ሳዶቅ። በይሁዳ ላይ ከዳዊት ወንድሞች ኤሊሁ። በይሳኮር ላይ የሚካኤል ልጅ ኦምሪ። በዛብሎን ላይ የአብድዩ ልጅ ይሽማያ። በንፍታሌም ላይ የአዝሪኤል ልጅ ኢያሪሙት። በኤፍሬም ልጆች ላይ የአዛዚያ ልጅ ሆሴዕ። በምናሴ ነገድ እኩሌታ ላይ የፈዳያ ልጅ ኢዩኤል።
በገለአድ ባለው በምናሴ ነገድ እኩሌታ ላይ የዘካርያስ ልጅ አዶ፣ በብንያም ላይ የአብኔር ልጅ የእስኤል፣ በዳን ላይ የይሮሃም ልጅ አዛርኤል። እነዚህ የእስራኤል ነገዶች አለቆች ነበሩ። እግዚአብሔር ግን እስራኤልን እንደ ሰማይ ከዋክብት ያበዛ ዘንድ ተናግሮ ነበርና ዳዊት ከሀያ ዓመት በታች የነበሩትን አልቆጠረም። የጽሩያ ልጅ ኢዮአብ መቁጠር ጀመረ፣ ነገር ግን አልፈጸመም። ስለዚህ በእስራኤል ላይ ቁጣ ሆነ፣ ቁጥራቸውም በንጉሡ በዳዊት መዝገብ አልተጻፈም። በንጉሡም ቤተ መዛግብት ላይ የአዲኤል ልጅ አዝሞት ሹም ነበረ። በሜዳውም በከተሞችም በመንደሮችም በግንቦችም ቤተ መዛግብት ላይ የኦዚያ ልጅ ዮናታን ሹም ነበረ። መሬቱን በሚያበጃጁትና እርሻውን በሚያርሱት ላይ የክሉብ ልጅ ኤዝሪ ሹም ነበረ። በወይኑም ቦታዎች ላይ ራማታዊው ሰሜኢ ሹም ነበረ። ለወይንም ጠጅ ዕቃ ቤት በሚሆነው በወይኑ ሰብል ላይ ሸፋማዊው ዘብዲ ሹም ነበረ። በቆላውም ውስጥ ባሉት በወይራውና በሾላው ዛፎች ላይ ጌድራዊው በአልሃናን ሹም ነበረ። በዘይቱም ቤቶች ላይ ኢዮአስ ሹም ነበረ። በሳሮንም በሚሰማሩ ከብቶች ላይ ሳሮናዊው ሰጥራይ ሹም ነበረ። በሸለቆቹም ውስጥ በነበሩት ከብቶች ላይ የአድላይ ልጅ ሻፋጥ ሹም ነበረ። በግመሎችም ላይ እስማኤላዊው ኡብያስ ሹም ነበረ። በአህዮችም ላይ ሜሮናታዊው ይሁዲያ ሹም ነበረ። በመንጎችም ላይ አጋራዊው ያዚዝ ሹም ነበረ። እነዚህ ሁሉ በንጉሡ በዳዊት ሀብት ላይ ሹሞች ነበሩ። አስተዋይና ጸሐፊ የነበረው የዳዊት አጎት ዮናታን አማካሪ ነበረ። የሐክሞኒም ልጅ ይህኤል ከንጉሡ ልጆች ጋር ነበረ። አኪጦፌልም የንጉሡ አማካሪ ነበረ። አርካዊውም ኩሲ የንጉሡ ወዳጅ ነበረ። ከአኪጦፌልም ቀጥሎ የበናያስ ልጅ ዮዳሄና አብያታር ነበሩ። ኢዮአብም የንጉሡ ሠራዊት አለቃ ነበረ። ምዕራፍ 28 ዳዊትም የእስራኤልን አለቆች ሁሉ የነገዶቹንም አለቆች ንጉሡንም በክፍል የሚያገለግሉትን የጭፍሮች አለቆች ሻለቆቹንም የመቶ አለቆችንም በንጉሥና በልጆች ሀብትና ግዛት ላይ የተሾሙትን ጃንደረቦችንም ጽኑዓን ኃያላኑንም ሁሉ ወደ ኢየሩሳሌም ሰበሰበ። ንጉሡም ዳዊት በእግሩ ቆሞ እንዲህ አለ፣ ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግር ማረፊያ የእረፍት ቤት ለመሥራት እኔ በልቤ አስቤአለሁ፣ ለሥራም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ደምም አፍስሰሃልና ለስሜ ቤት አትሠራም ብሎኛል። ነገር ግን የእስራኤል አምላክ እግዚአብሔር በእስራኤል ላይ የዘላለም ንጉሥ እሆን ዘንድ ከአባቴ ቤት ሁሉ መርጦኛል፣ ይሁዳንም አለቃ ይሆን ዘንድ መርጦታል። ከይሁዳም ቤት የአባቴን ቤት መርጧል። ከአባቴም ልጆች መካከል በእስራኤል ሁሉ ላይ ያነግሠኝ ዘንድ ሊመርጠኝ ወደደ። እግዚአብሔርም ብዙ ልጆች ሰጥቶኛልና ከልጆቼ ሁሉ በእግዚአብሔር መንግሥት ዙፋን ላይ ተቀምጦ በእስራኤል ላይ ይነግሥ ዘንድ ልጄን ሰሎሞንን መርጦታል። እርሱም ልጅ ይሆነኝ ዘንድ መርጨዋለሁና እኔም አባት ሆነዋለሁና ልጅህ ሰሎሞን ቤቴንና አደባባዮቼን ይሠራል። ትእዛዜንና ፍርዴን በማድረግ እንደ ዛሬው ቢጸና መንግሥቱን ለዘላለም አጸናዋለሁ አለኝ። አሁንም የእግዚአብሔር ጉባኤ እስራኤል ሁሉ እያዩ አምላካችንም እየሰማ ይህችን መልካሚቱን ምድር ትወርስ ዘንድ ለልጆቻችሁም ለዘላለም ታወርሷት ዘንድ የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ ፈልጉም። አንተም ልጄ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስህ ፈቃድም አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሠራ ዘንድ መርጦሃልና
ጠንክረ ፈጽመው። ዳዊትም ለመቅደሱ ወለል ለቤቱም ለቤተ መዛግብቱም ለደርቡም ለውስጡም ጓዳዎች ለስርየቱም መክደኛ መቀመጫ ምሳሌውን ለልጁ ለሰለሞን ሰጠው። ደግሞም ለእግዚአብሔር ቤት አደባባዮችና በዙሪያው ለሚሆኑ ጓዳዎች ለእግዚአብሔርም ቤት ለሚሆኑ ቤተ መዛግብት ለንዋየ ቅዱሳቱም ለሚሆኑ ቤተ መዛግብት በመንፈሱ ላሰበው ሁሉ ምሳሌን ሰጠው። የካህናቱንና የሌዋውያኑንም ክፍላቸውን በእግዚአብሔርም ቤት ለሚያገለግሉበት ሥራ ሁሉ አስታወቀው። በእግዚአብሔርም ቤት ለሚያገለግሉበት ዕቃ ሁሉ ለአገልግሎት ሁሉ ለሚሆነው ለወርቅ ዕቃ ወርቁን በሚዛን ሰጠው። ለአገልግሎት ሁሉ ለሚሆነው ለብር ዕቃ ሁሉ ብሩን በሚዛን ሰጠው። ለወርቁም መቅረዞችና ለቀንዲሎችም ወርቁን በየመቅረዙና በየቀንዲሉ በሚዛን ሰጠው። ለብሩም መቅረዞች እንደ መቅረዙ ሁሉ ሥራ ብሩን በየመቅረዙና በየቀንዲሉ በሚዛን ሰጠው። ለገጹ ኅብስት ገበታዎች ወርቁን በሚዛን ለገበታዎቹ ሁሉ ብሩንም ለብሩ ገበታዎች ሰጠው። ለሜንጦቹና ለድስቶቹ ለመቅጃዎቹም ጥሩውን ወርቅ ለወርቁም ጽዋዎች ወርቁን በየጽዋው ሁሉ በሚዛን ለብሩም ጽዋዎች ብሩን በየጽዋው ሁሉ በሚዛን ሰጠው። ለዕጣኑም መሠዊያ ጥሩውን ወርቅ በሚዛን ክንፎቻቸውንም ዘርግተው የእግዚአብሔርን ቃል ኪዳን ታቦት የሸፈኑትን የኪሩቤልን የወርቅ ሰረገላ ምሳሌ ሰጠው። ዳዊትም የሥራውን ሁሉ ምሳሌ ያውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ አለ። ዳዊትም ልጁን ሰሎሞንን ጠንክር፣ አይዞህ፣ አድርገውም፣ አምላኬ እግዚአብሔር አምላክ ካንተ ጋር ነውና አትፍራ አትደንግጥም። ለእግዚአብሔርም ቤት አገልግሎት የሚሆነው ሥራ ሁሉ እስኪፈጸም ድረስ እርሱ አይተውህም አይጥልህምም። እነሆም ለእግዚአብሔር ቤት አገልግሎት ሁሉ የሚሆኑ የካህናትና የሌዋውያን ክፍሎች በዚህ አሉ። ለሁሉም ዓይነት አገልግሎትና ሥራ በብልሃትና በነፍሱ ፈቃድ የሚሠራ ሁሉ ካንተ ጋር ይሆናል። አለቆችና ሕዝቡም ሁሉ ፈጽመው ይታዘዙሃል አለው። ምዕራፍ 29 ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰሎሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ሥራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞም መረግድንና በፈርጥ የሚገባ ድንጋይን፣ የሚለጠፍ ድንጋይን፣ ልዩ ልዩ መልክ ያለውንም ድንጋይ፣ የከበረውንም ድንጋይ ከየዓይነቱ፣ ብዙም እብነ በረድ አዘጋጅቻለሁ። ከዚህም በላይ ደግሞ የአምላኬን ቤት ስለወደድሁ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ። የቤቶቹ ግንብ ይለበጡበት ዘንድ ከኦፊር ወርቅ 3,000 መክሊት ወርቅ፣ 7,000 መክሊት ጥሩ ብር፣ በሠራተኞች እጅ ለሚሠራው ሥራ ሁሉ ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? የአባቶችም ቤቶች አለቆች፣ የእስራኤልም ነገዶች አለቆች፣ ሻለቆችም፣ የመቶ አለቆችም በንጉሡም ሥራ ላይ የተሾሙት በፈቃዳቸው አቀረቡ። ለእግዚአብሔርም ቤት አገልግሎት 5,000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብረት ሰጡ። ዕንቁም ያለው ሰው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጌድሶናዊው በይህኤል እጅ ሰጠ። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸውም ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው። ንጉሡም ዳዊት ደግሞ ታላቅ ደስታ ደስ አለው። ዳዊትም በጉባኤው ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባታችን የእስራኤል አምላክ ሆይ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና፣
ታላቅነትና ኃይል ክብርም ድልና ግርማ ላንተ ነው። አቤቱ መንግሥት ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያለህ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክቡር ስምህም ምስጋና እናቀርባለን። ሁሉ ካንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃልና ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችንም ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላናት አትጸናም። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሠራ ዘንድ ይህ ያዘጋጀነው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። አምላኬ ሆይ ልብን እንድትመረምር ቅንነትንም እንድትወድ አውቃለሁ። እኔም በልቤ ቅንነትና በፈቃዴ ይህን ሁሉ አቅርቤአለሁ። አሁንም በዚህ ያለው ሕዝብህ በፈቃዱ እንዳቀረበልህ በደስታ አይቻለሁ። አቤቱ የአባቶቻችን የአብርሃምና የይስሐቅ የእስራኤልም አምላክ ሆይ ይህን አሳብ በሕዝብህ ልብ ለዘላለም ጠብቅ፣ ልባቸውንም ወደ አንተ አቅና። ትእዛዝህንም ምስክርህንም ሥርዓትህንም ይጠብቅ ዘንድ ይህንም ነገር ሁሉ ያደርግ ዘንድ ያዘጋጀሁለትንም ቤት ይሠራ ዘንድ ለልጄ ለሰሎሞን ፍጹም ልብ ስጠው። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሡ ሰገዱ። በነጋውም ለእግዚአብሔር መሥዋዕት ሰዉ፣ የሚቃጠለውንም መሥዋዕት ለእግዚአብሔር አቀረቡ። 1,000 ወይፈን፣ 1,000 አውራ በጎች፣ 1,000 የበግ ጠቦቶች፣ የመጠጥ ቁርባናቸውንም ስለ እስራኤል ሁሉ ብዙ መሥዋዕት አቀረቡ። በዚያም ቀን በታላቅ ደስታ በእግዚአብሔር ፊት በሉ ጠጡም። የዳዊትንም ልጅ ሰሎሞንን ሁለተኛ ጊዜ ያነገሱት፣ እርሱንም አለቃ ይሆን ዘንድ ለእግዚአብሔር ቀቡት፣ ሳዶቅንም ካህን ይሆን ዘንድ ቀቡት። ሰሎሞንም በአባቱ በዳዊት ዙፋን ላይ ተቀመጠ፣ ተከናወነለትም። እስራኤልም ሁሉ ታዘዙለት፣ አለቆችም ሁሉ ኃያላኑም ደግሞም የንጉሡ የዳዊት ልጆች ሁሉ ለንጉሡ ለሰሎሞን እጅ ሰጡት። እግዚአብሔርም ሰሎሞንን በእስራኤል ሁሉ ፊት እጅግ አገነነው። ከእርሱ በፊትም ለነበሩት ለእስራኤል ነገሥታት ያልሆነውን የመንግሥት ክብር ሰጠው። የእሴይም ልጅ ዳዊት በእስራኤል ሁሉ ላይ ነገሠ። በእስራኤልም ላይ የነገሠበት ዘመን 40 ዓመት ነበረ። 7 ዓመት በኬብሮን ነገሠ፣ 33 ዓመት በኢየሩሳሌም ነገሠ። ዕድሜም ባለጠግነትም ክብርም ጠግቦ በመልካም ሽምግልና ሞተ። ልጁም ሰሎሞን በእርሱ ፋንታ ነገሠ። የንጉሡም የዳዊት የፊተኛውና የኋለኛው ነገር እነሆ በባለ ራእዩ በሳሙኤል ታሪክ፣ በነቢዩም በናታን ታሪክ፣ በባለ ራእዩም በጋድ ታሪክ ተጽፏል። እንደዚሁም የመንግሥቱ ነገርና ኃይሉ ሁሉ በእርሱም በእስራኤልም በአገሮችም መንግሥታት ሁሉ ላይ ያለፉት ዘመናት ተጽፈዋል።